يزقعوا معبد يفسسبت أبا جورجيس زرع سبات سجلات مسكر دنك تاريكون يا أبا جورجيس فواش يسقاو معبل يا فسسبت أبا جورجيس زرع سبات سجلات مسكر دنك تاريكون يا أبا جورجيس فواش حديثن شما أريد فتلاتشو مقرابن بتران كنيس حتدتشو بلو أستمارن أبا جورجيس لكو سيانس بارك تايا كف بلو زدكو يزقاو مايبل يفسسبت أبا جورجيس زرع سبات سجلات مسكر دنك تاريكون يا أبا جورجيس فواش مرؤون سيقوم لأكوتيت لسانا يا ريتنا يتوايدو كبر عروني ولدو وراي لبكنفو تباب سوليانا وداسي ونسطو تباس واركونا يسقاو معبل يفسسبت أبا جورجيس زرع سبات سجلات مسكر دنك تاريكون يا أبا جورجيس فواش برؤون بسم الله ولد ومنفذ قدوس هادو أملاك آمين شر أملاك عشن كوي بشر نتبقى خذي لات خذي سات سلاد رسك أيام سقنا أهون ما ودفيت لسر لسر عمي قباون لتقلت لن لمن هارلان የኢትዮጵያ ሊቅ የአባ ጊዮርጊስ ዘጋስጫ ታሪክ ባጭሩ እንደሚታወቀው ሁሉ አባ ጊዮርጊስ የተወለዱት ጥንት ስሙ ብሔረ አማራ ከላስታና ከዛግዌ ስርወ መንግስት በኋላም የአማራ ነገስታት መናገሻ ከነበረው ከአማራ ሳይንትና ባሁኑ ደቡብ ወሎ ሀገረ ስብከት በቦረና አውራጃ በከለላ ወረዳ በወለቃና በበቶ ወንዝ መሃል በሚገኘው ልዩ ስሟ ሽግላ ወይም ስግላ ደብረ ማህው በተሰኘው ስፍራ ሲሆን ዘመኑም በ1357 ዓመተ ምህረት የታላቁ ጻድቅ ቅዱስ አባ ጊዮርጊስ ዘጋስጫ አባታቸው ህዝበ ጽዮን ከተከበሩ መምህራን ወገን የሆኑና የቤተ መንግስት ሰው መጻሕፍትን የሚያውቁ ጥበብንና ማስተዋልን የተሞሉና የሽግላ ሀገረ ገዢ የነበሩ ናቸው። እናታቸውም በወለቃና በበቶ ወንዝ ማካከል ከሚገኘው ሹማምንት የተወለዱ እምነ ጽዮን የተባሉ ደግ እናት ነበሩ። እኒህ ሁለቱ ቅዱሳን ሰዎች ከካህናት ወገን ፈሪሃ እግዚአብሔር ያደረባቸው
እንደ ዘካርያስና ኤልሳቤት በሕግ የጸኑ ደጋግ ሰዎች ቢሆኑም ልጅ ስላልነበራቸው ዘወትር ወደ ቤተ እግዚአብሔር በመመላለስ በአማላጅቱ እመቤታችን ቅድስት ድንግል ማርያምና በሊቀ መላእክት ቅዱስ ዑራኤል ስዕል ፊት እየሰገዱ እግዚአብሔር ልጅ እንዲሰጣቸው ይጸልዩና ይማጸኑ ነበር። የለመኑትን የማይነሳ የነገሩትን የማይረሳ ቸር አምላክ ልዑል እግዚአብሔርም ልመናቸውን ሰምቶ ልጅ እንደሚወልዱ ስሙንም በሊቀ ሰማዕታት ቅዱስ ጊዮርጊስ ስም ይሰይሙት ዘንድ በወርሃ መስከረም በ1357 ዓመተ ምህረት አገልጋዩ ሊቀ መላእክት ቅዱስ ዑራኤልን ልኮ ነገራቸው። ሊቀ መላእክት ቅዱስ ዑራኤልም ይህንን የምስራች ከፈጣሪው ተልኮ የነገራቸው ሕዝበ ጽዮንና ምነ ጽዮንም የደስታ ምስጋና ለፈጣሪያቸው ልዑል እግዚአብሔር አቀረቡ። በፈቃደ እግዚአብሔርም ቅዱስ አባታችን ታላቁ ጻድቅ አባ ጊዮርጊስ ዘጋስጫ ጥቅምት 3 ቀን 1357 ዓመተ ምህረት ተጸንሰው በወርሃ ሐምሌ 7 ቀን ዕለተ ሰሉስ ወይም ማክሰኞ ተወለዱ። ብላቴናው ጻድቅ አባ ጊዮርጊስም እድሜያቸው ለትምህርት እስከሚደርሱ ድረስ እናታቸው በቤት ውስጥ ፍሬያ እግዚአብሔርን እያስተማሩ ይልቁንም አባታቸው ሕዝበ ጽዮን በቤተ መንግሥት በንጉሡ ድንኳን ዙሪያ ከሚያገለግሉት ካህናት መካከል ስለነበሩ በበጎ ጥበብና ዕውቀት አሳድገው ከጳጳስ ዘንድ በመውሰድ ሥልጣነ ዲቁና እንዲሾሟቸው ዳግመኛም በኢትዮጵያ ታላቅ የትምህርት ስፍራ ሐይቅ ደብረ ነጎድጓድ ገዳም በመውሰድ ከታላቁ ሊቅ አቃቤ ሰዓት ሰረቀ ብርሃን ዘንድ እንዲማሩላቸው አድርሰዋቸው መጡ። ቅዱስ መጽሐፍ እንከርሰምከ ሐረይኩከ እንዲል ጻድቁ ቅዱስ አባ ጊዮርጊስ ዘጋስጫም በማኅፀን የተመረጡና ሀብተ መንፈስ ቅዱስ ስላደረባቸው ጻድቅ አባት ይስሐቅ ለአባቱ አብርሃም እንደታዘዘ የአባታቸው ትእዛዝን በደስታ ተቀብለው ያለ እረፍት የጉልበት ሥራ በመሥራት ገዳሙን ያገለግሉና አባቶችን ይረዱ ነበረ። ሌሊት ሌሊት ደግሞ ከቅድስት ድንግል ማርያም ስዕል ስር አብዝተው በመስገድ ፈጣሪያቸውን ይማጸኑ ነበረ። ይሁን እንጂ ትምህርት ለብላቴናው ጻድቅ አባ ጊዮርጊስ ለጊዜው ጸነነባቸው። ይህንን የተረዱት አባ ሰረቀ ብርሃን ትምህርት አልተረዳለትምና ሌላ ሙያ አስተምረው ብለው ወደ አባታቸው ላኳቸው። አባታቸው ሕዝበ ጽዮን ግን መልሰው በማምጣት የወለድኩት በስዕለት ነውና ከዚሁ ገዳም እያገለገለ አባቶችን እየረዳ ይኖር ብለው ወደዚያው ሐይቅ ቅዱስ እስጢፋኖስ ገዳም አድርሰዋቸው ተመለሱ። በዚያም ብላቴናው ጻድቅ አባ ጊዮርጊስ ትምህርታቸውን እየተማሩ በቀን በቀን 99 ቅርጫት እህል እየፈጩ ማገልገል ጀመሩ። ከገዳማውያኑ መነኮሳት አንዳንዶች ግን ከማመስገን ይልቅ ትምህርት የማይገባው እያሉ ይነቅፏቸው ጀመር። ጸጋ እግዚአብሔር ያደረባቸው ደግ ሰው ብላቴናው ጻድቅ አባ ጊዮርጊስም እንደናቁኝ ልናቅ ሳይሉ መንፈሳዊ ተጋድሎ አገልግሎታቸውን አላቋረጡም። ይልቁንም ከእመቤታችን ከቅድስት ድንግል ማርያም ስዕል ስር በግንባራቸው ተደፍተው እመቤቴ ሆይ መነኮሳቱ በእኔ ላይ እየፈጸሙብኝ ያለውን ነቀፋና ዘለፋ ተመልክተሽ ትምህርቴን እንድትገልጭልኝ ከልጅሽ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማልጅኝ እያሉ እያለቅሱ ይማጸኑ ጀመር። ርኅርኅተ ልብ እመቤታችን ቅድስት ድንግል ማርያምን በገሃድ ተገልጻ አይዞ አታልቅስ፣ ትምህርት ተከልክሎብህ አይደለም፣ አሁን ግን የምትጠቀምበት ጊዜው ደርሷልና እስከ 7 ቀን በሱባኤው ጸንተ ጠብቀኝ ብላ ተሰወረች። እርሳቸውም ተስፋውን ተቀብለው በስዕለ ማርያም ስር ሲያለቅሱ በሱባኤ በጸኑበት በ7ኛው ቀን እመቤታችን ቅድስት ድንግል ማርያም ሊቀ መላእክት ቅዱስ ዑራኤልን አስከትላ ጽዋ እሳት አስይዛ ጽዋ ሕይወት አጠጣቻቸው። ጻድቁ ቅዱስ አባ ጊዮርጊስ ዘጋስጫም የሕይወት ጽዋን ከጠጡ በኋላ የሰማይና የምድር ምስጢር ሁሉ ተገልጦላቸው በእግዚአብሔር መንፈስ ቅዱስ ተመርተው እግዚአብሔርን በመዓልትና በሌሊት በዜማ የሚያመሰግኑባቸውንና እመቤታችን ቅድስት ድንግል ማርያም ምስጋና ሌሎችንም የምስጋናና
የጸሎት ቅዱሳት መጽሐፍትን ሁሉ ደርሷል። አባ ጊዮርጊስ ዘጋስጫ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ብርሃን ናቸው፣ ባለውለታም ናቸው። ነገር ግን ይህን ያህል ውለታ ሲኖራቸው እስካሁን ድረስ ሳይታወቁ ቆይተዋል። ነገር ግን ደግሞ እግዚአብሔር ስራውን የሚሰራበት ጊዜ ስላለው በአሁኑ ጊዜ እየታወቁም ነው። ህዝቡ ደግሞ ህይወታቸውን እያነበበ ነው። ስለዚህ አባ ጊዮርጊስ ባህታዊ ናቸው፣ መነኩሴ ናቸው፣ ፈላስፋ ናቸው፣ ጸሐፊ ናቸው። በጠቅላላ አባ ጊዮርጊስ በዓለም አሉ ከሚባሉት ሊቃውንት ወይም ደግሞ ጸሐፊዎች ልዩነት አላቸው። እንደ ቅዱሳን አበው ሐዋርያት ሀብተ መንፈስ ቅዱስን የተመሉ ጻድቁ ቅዱስ አባ ጊዮርጊስ ዘጋስጫ ከሊቁ ቅዱስ ያሬድ የዜማ ትምህርት ሊቃውንት መካከል ስምንተኛ የዜማ መምህር ናቸው። አባ ጊዮርጊስ ዘጋስጫ ታሪካቸው ጥልቅና ሰፊ ረቂቅ ምጡቅ ነው። በጊዜውና በሰዓቱ እመቤታችን ቅድስት ድንግል ማርያምን ጠይቀው ያገኙት ሀብት ግን ልዩ ነበረ። ምክንያቱም አሐዘ እግዚኦ መዋግደ ጸጋከ፣ ይሄ የሰጠኸኝ ሀብት ብዙ ነውና እኔ ፍጡር ነኝ፣ ይሄን አልችለውም፣ ከአቅሜ በላይ ነው፣ ከህሊና በላይ ነው፣ ይበቃኛል እስከሚሉ ድረስ ብዙ ድርሰቶችን ደርሰዋል። ዛሬ ቤተ ክርስቲያናችን የምትገለገልበት መጽሐፈ ሰዓታት የ24 ሰዓት አገልግሎት የሚገለገል ቤተ ክርስቲያኗ የምትከፈትበትና የምትገለገልበት የመጀመሪያው በተለይም በዘመነ ጾም በጾመ ማርያም በጾመ ኢየሱስ በሌሎችም አበይት በዓላቶች በቤተ ክርስቲያናችን ቅድሚያ አገልግሎት የሚሰጠው የአባ ጊዮርጊስ ድርሰት ነው። የአባ ጊዮርጊስ ድርሰት ሳይደረስ ሳይጸለይ ወደ ቅዳሴ አይገባም። የመጀመሪያው ሰዓታት ስብሐተ ፍቁር፣ ከዛ ተፈሥሒ ማርያም የእመቤታችን ምስጋና፣ መልክአ ስዕል እኒህን የመሳሰሉ ይደርሳል። የቅዱስ ያሬድን ዜማ በተለይም ድጓውን በዘመናት ከፋፍለው በየበዓላቱ አደራጅተው ቅርጽ በማስያዝ ለቅዱሳኑ ሁሉ በየበዓላቶቻቸው የሚዜመውን አዘጋጅተው ለደቀ መዛሙርቶቻቸው በማስተማር እንዲስፋፋ አድርገዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምንጠራቸው በተለይ ከቅዱስ ያሬድ በመቀጠል የምንጠራው ታላቁ ሊቅ ሊቁ አባ ጊዮርጊስ ዘጋስጫ ነው። አባ ጊዮርጊስ ዘጋስጫ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰራው ስራ እጅግ ብዙ ነው። በተለይ በመጻሕፍቱ ይታወቃል። ታላቁ ሊቅ አባ ጊዮርጊስ ዘጋስጫ ሐይቅ እስጢፋኖስ ሳለ ከእናታችን ከቅድስት ድንግል ማርያም ከወላዲተ አምላክ በረከትን የተቀበለና በተለይ እናታችን ወላዲተ አምላክ ቅዱስ ዑራኤልን አስከትላ መታ ጽዋ ልቡና ብታጠጣው ውስጡ በታላቅ መንፈሳዊ ኃይል እንደተመላና ድርሰታትን መድረስ እንደጀመረ የጻድቁ ዜና ገድል ያስረዳል። ታላቁ ሊቅ አባ ጊዮርጊስ ዘጋስጫ ከሊቅነቱ የተነሳ አምደ ሃይማኖት፣ የሃይማኖት ምሰሶ፣ ኢትዮጵያዊ ቄርሎስ፣ የኢትዮጵያ ቄርሎስ፣ አዲስ ዮሐንስ አፈወርቅ ተብሎ እንደተሰየመ ዜና ገድሉ ያስረዳል። ደብረ ባህሪ አባ ጊዮርጊስ ዘጋስጫና አቡነ በጸሎተ ሚካኤል አንድነት ገዳም የተመሰረተው በታላቁ ሊቅ ጻድቅ አባ ጊዮርጊስ ሲሆን ከዚህ ተራራ በስተ ምስራቅ የገደሉ ጫፍ ላይ ደብረ ጎል አቡነ በጸሎተ ሚካኤል ገዳም ይገኛል። ይህኛውም ገዳም ከአቡነ ኢየሱስ ሞዓ አሰረ ምንኩስናን የተቀበሉት አቡነ በጸሎተ ሚካኤል መስርተውታል። አሁን እንግዲህ ያለነው ከአባታችን ከአቡነ በጸሎተ ሚካኤል ገዳም ነው። ይህ አባታችን የአቡነ በጸሎተ ሚካኤል ገዳም እንግዲህ ከአባ ጊዮርጊስ በፊት የነበሩ አቡነ ተክለ ሃይማኖት መምህር የስርዓተ ምንኩስና መምህር የሆኑት ታላቅ አባት ናቸው። ይህ አሁን ገዳሙ እንግዲህ በአቡነ በጸሎተ ሚካኤል የመሰረቱት ገዳም ነው። አቡነ በጸሎተ ሚካኤል የመሰረቱበት ሰዓት ላይ ይህ ገዳም ብዙ መነኮሳት እስከ 1000 የሚደርሱ መነኮሳት የነበሩበት ቦታ ነው። ይህም ከቤተ ክርስቲያን ወደዚህ የሚታየው አሁን በዛን ሰዓት ላይ የነበሩት የእነሱ ተግባር ቤታቸው እንደነበረ ይነገራል። በዚህ ቦታ ላይ እንግዲህ አባታችን አቡነ በጸሎተ ሚካኤል ሲኖሩ
የብዙዎች አባት የብዙዎች መምህር የቅድስና መምህር የሆኑት አባታችን ናቸው። ብዙ በኢትዮጵያ ውስጥ ያሉት ቅዱሳን ወይም ደግሞ አባቶች ስርዓተ መንኩስና እየመጡ የሚማሩበት ቦታ ይሄ ቦታ ነው። ከዚህም አባታችን አቡነ ተክለ ሃይማኖት ራሱ መጀመሪያ ከሸዋ ወደዚህ ቦታ ላይ እግዚአብሔር በቅዱስ ሚካኤል መሪነት እየመጣው ስርዓተ መንኩስና የተማሩበት ለ10 አመት ያክል ስርዓተ መንኩስና የተማሩበት ቦታ ነው እዚህ ላይ። እና ይሄ የስርዓተ መንኩስና መማሪያ ቦታ የቅድስና መማሪያው ቅድስና ሁሉ የሚያገኙበት ቅድስና ማዕረግ ሁሉ የሚደርሱበት ቦታ ትልቅ ቦታ ነው ይሄ። እንግዲህ ቦታ ላይ እንግዲህ በአባታችን አቡነ በጸሎተ ሚካኤል ሲኖሩ ስለላይኛው ቦታም እንደዚሁ ትንቢት ይናገሩ እንደነበረ ከስለ አባ ጊዮርጊስ ማለት ነው። ከሳቸው በኋላ የተለሳች ለአባ ጊዮርጊስ የተዘጋጀ ቦታ እንደሆነ ስለላይኛው ቦታ ይናገራሉ። እና በዚህ ቦታ ላይ እንግዲህ አባታችን አቡነ በጸሎተ ሚካኤል ሲኖሩ ይሄ ብዙ ድንቅ የሆኑ ተአምራትን ሁሉ ያደረጉ አባታችን አቡነ በጸሎተ ሚካኤል ከዚህ እስከ ዘዋይ ከዚህ እስከ ትግራይ ከዚህ እስከ ሸዋ ሁሉ ድረስ እየሄዱ የቅድስና ስራ እየሰሩ ብዙ ገቢረ ተአምራትን ያደርጉ እንደነበረና ምድራዊ መላእክት ተብሎ ሁሉ የሚጠሩ አባታችን እንደነበሩ ይሄ እንደምታውት ገደሉ ከዚህ አንስቶ ዙሪያውን ውስጥ ሁሉ የቅዱሳን ዋንሻ እንደሆነ የቅዱሳን መናሃሪያ የቅዱሳን መፍለቂያ የቅዱሳን መጠለያ እንደነበረ ሁሉ ብዙ ቅዱሳን እንደነበሩ ሁሉ የነበረ የሚነገርለት ቦታ ነው። እና ታላቅ የነበረ በሰዓቱ ከነ አቡነ ኢየሱስ ሞአ ገዳም ከሌሎቹ ትልልቅ ገዳማት ከሚባሉት ቦታ ሁሉ እዚህ ቦታ ላይ ደግሞ አንዱ የቅድስና ትምህርት ቤት የቅድስና ማዕረግ ላይ የሚደርሱበት ቦታ እንደሆነ ይነገራል። ማን ይሄ የጻድቁ የአባታችን የአቡነ በጸሎተ ሚካኤል ገዳም ተብሎ የሚጠራው ማለት ነው። እንግዲህ ከብዙ በጭሩ ይህን ይመስላል ማለት ነው። በመጽሐፈ ገድለ ተክለ ሃይማኖት 42ኛው ምዕራፍ ላይ እንደተጠቀሰው ጻድቁ አቡነ ተክለ ሃይማኖት ለመጀመሪያ ጊዜ ወደ ምናኔ ሲወጡ ምንኩስናን የተማሩበት ስፍራ ነው። ይሄው ገዳም በሰፊው የሚታወቀው በሊቁ በቅዱስ አባ ጊዮርጊስ ዘጋስጫ ስምና ዘመን ሲሆን ይህ ታላቅ ቦታ በደቡብ ወሎ ሀገረ ስብከት በከለላ ወረዳ ከአዲስ አበባ 607 ኪሎ ሜትር ርቀት ላይ ይገኛል። ገዳሙ እጅግ ግርማ ያለውና በገዳምነት የተመሰረተበት የነገስታቱ መማሪያና መኖሪያ በመሆን ከ1399 እስከ 1414 ዓመተ ምህረት ድረስ ነው። አሁን ይሄ እንግዲህ አባታችን አባ ጊዮርጊስ ከማዶ ከደብረ ሲና ከማርያም ቤተክርስቲያን በዛ በነበሩበት ሰዓት ላይ መጀመሪያ ምዕራፋቸው ያች ነች። ከዛ በመላኩ በቅዱስ ራኤል መሪነት ይህ ቦታ የእሳቸው ቦታ ስለነበረ ትንቢት የተነገረላቸው ቦታ ስለነበረ ለእሳቸው እግዚአብሔር ያዘጋጃት ቦታ ስለሆነች ቅዱስ ራኤል በዚህ ቦታ ላይ እየመራ አውጥቶ አሁን እቺ የምትዋት በስተጀርባ ያለችው መጀመሪያ አባ ጊዮርጊስ የወጡባት ቦታ ነች። ወደ ታላቁ ሊቅ ወደ አባ ጊዮርጊስ ዘጋስጫ ገዳማን ባለመውጣት አንድ በር ብቻ ያለው ሲሆን የሚወጣውም በሁለት ታላላቅ ገደሎች መካከል በእርከን ተከፋፍሎ በተዘጋጀ 46 ሜትር ርዝመት ባለው የእንጨት መሰላል ነው። ይህ እንግዲህ የምታዩት መወጣጫ አባታችን አባ ጊዮርጊስ ለልጆቻቸው ለተልኮ ለተለያየ ስራ የወጡበት የወርዱበት ዘንድ አዘጋጅተው ባርከው ልጆቻቸው ሁሉ እንዳይጎዱ ምንም ጉዳት እንዳያደርስባቸው ሁሉ ያዘጋጁት የእንጨት መወጣጫ መሰላል ነው። እንደምታዩት ዙሪያው ገደል ነው። በአራቱ ማዕዘን የመጣ ሰው ሌላ መውጫ የለውም። በአራቱ ማዕዘን የወጣ ሰው ስለዚህ አራቱ ማዕዘን ይመጣል ሰው መውጫዋ ይቺው ነች። እንግዲህ በዚህ በእንጨት መሰላል ላይ አባቶች አንድ ኩንታል ሁሉ 100 ኪሎ ሁሉ ተሸክመው ይወጣሉ። ውሃ ጀሪካ ሁሉ ተሸክመው ከብት ሁሉ ሳይቀር ተሸክመው ይወጣሉ። ያ አሁን ወደታች በዚህ በመሰላሉ ላይ እየወረዱ የምትዋቸው አባት በዚህ ገዳም ላይ እንግዲህ ካሉት ትልቅ አባት ከሚባሉት በዚህ ገዳም ላይ ከዚህ ወደ አንድ ሰዓት በላይ ተሄዶ ከወለቃ ማለት ነው በቀን አንድ ጊዜም ሁለት ጊዜም እንጨት ለዚህ ላለው እስከ 100 ለሚደርሱት መናንያን እንጨት እየሰበሩ በእሳቸው ትከሻ እየመጣ የሚመገቡት እኚህ አባት እንግዲህ በዚህ መሰላል ላይ በቀን ሁለት ጊዜ እየሄዱ እያመጡ
ሲያገለግሉ የኖሩ ናቸው። በገዳሙ ላይ እንግዲህ ወደ 32 ዓመት ሙሉ እንጨት በመስመር ያለ ደከመኝ ሰለቸኝ ሳይሉ በሳቸው አቅም እኔ እሳቸው ተሸክመው የመጡትን ማንንም ሰው ተሸክሞት አያውቅም። ለምን እንደው ሰው ማን የምትሽሉትን እኛ ማን ነችለው ሲባል እኔንም ሸከሙልኝ እኮ የሚያግዙኝ አባ ጊዮርጊስ ናቸው ይላሉ። ሌላ ሰውም ሳይያግዛቸው እስካሁን ድረስ ለ32 ዓመት ያክል ገዳሙን እንጨት በመስመር ከበረሃ ማለት ነው ያመጡ በዚህ መሰላ ላይ ያወጡ ገዳሙን ያዙት ትልቅ የገዳሙ ቅርስ ናቸው። የገዳሙ ደግሞ ትልቅ አባት ናቸው። አሁን ገዳሙ የሚያቸው ይህን አባት እንደ ትልቅ ቅርስነት እንደ ትልቅ አባት አበው ከሚባሉት አባቶች አንዱ ናቸው። አባ ወልደ መድህን ይባላሉ። በአምባው ላይም ራሳቸው ጻድቁ ቅዱስ አባ ጊዮርጊስ ዘጋስጫ ፈልፍለው ያነጹት ቅኔ ማህሌት ቅድስትና ቤተ መቅደስ ያለው በአለት ምሰሶም የተከፋፈለ ቤተ መቅደስ አለ። አሁን ያለነው አባታችን አባ ጊዮርጊስ ያነጹት ቤተ መቅደስ ውስጥ ነው ያለነው። አባታችን አባ ጊዮርጊስ እንግዲህ ወደዚህ ገዳም ላይ ከወጡ በኋላ የመጀመሪያ ስራቸው ያደረጉት ቤተ መቅደስ ማነጽ ነው። የጻድቁ ቅዱስ አባ ጊዮርጊስ ዘጋስጫ በጥንት ዘመን ቤተ መቅደሳቸው ከድንጋይ ከብርና ከወርቅ ስለመሰራቱም መጽሐፈ ገድላቸው በአባነ ብሩር ወወርቅ ቤተ ከሐነጹ ሲል ይገኛል። በዚያም የእመቤታችን ጽላት ነበረበት። የጥንቱ ማለትም ከብርና ከወርቅ የተሰራው ቤተ መቅደስ በመሰወሩ የኋላ ሊቃውንት አሁን በጻድቁ ቅዱስ አባ ጊዮርጊስ ዘጋስጫ ስም እያገለገለ ያለውን ቤተ መቅደስ አግኝተው እየተገለገሉበት አቆይተውልናል። አሁን እየተገለገልንበት ያለነው ይህ የጻድቁ አባት የቅዱስ አባ ጊዮርጊስ ዘጋስጫ ቤተ መቅደስ እጅግ ድንቆች የብርሃን መስኮቶች ያሉትና በጻድቁ ቅዱስ አባ ጊዮርጊስ ዘጋስጫ መንፈሳውያን ድርሰቶቻቸውን የደረሱባቸውን ዋሻዎች የክርስትና ቤትና በቅዱሳን መካነ አጽም የተመላ ከአለት ተፈልፍሎ በሰማያዊት ጽርሐ አርያም አምሳል የተሠራ ድንቅ ቤተ መቅደስ ነው። ቤተልሔም የጸሎት ማድረሻ ዋሻዎች፣ የቅዱሳን አጽም የሚያርፉባቸው በርካታ ዋሻዎች ይገኛሉ። አሁን ያለ ነው እንግዲህ በአባ ጊዮርጊስ ዘጋስጫ ገዳም ላይ ካሉት የፍልፍል ቤተ መቅደሶች ውስጥ አንዱ ይሄ አባ ነብረ ዋንሻ ይባላል። ይሄ እንግዲህ የምታየው መግቢያው በዚህ ነው። ውስጥ ይሄ እንደዚህ አሉ የመቆሚያ የመጸለያ ቦታዎች አሉት። ክፍል ክፍል እያሉ የተሰሩ ናቸው። ይሄ ከእንደዚህ በላይ ያለ ሆኖ ደግሞ ከታች ስትወርድ ደግሞ እንደ ምድር ቤት አለው። ፎቅና ምድር ቤት ነው ዋንሻው። ይህን የሰሩት እንግዲህ ከአባ ጊዮርጊስ በኋላ የተነሱት አንድ በዚህ ቦታ ላይ የነብር ቆዳ ለብሰው ይጸልዩ የነበሩ አባት ናቸው። ትልቅ አባት ናቸው። የበቁ ጻድቅ ናቸው እና በዚህ ቦታ ላይ ይህን የፈለፈሉት ራሳቸው እሳቸው ናቸው። ይሄ አሁን ያለንበት የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ነው። ይህ ቤተ ክርስቲያን እንግዲህ የፍልፍል ዋንሻ ነው። በዚህ ውስጥ ራሱን የቻለ መቅደስና ቅድስት ያለው ነው። ስለዚህ የፈለፈሉት አባታችን ጻድቁ አባ ጊዮርጊስ ናቸው። መግቢያው አንድ ነው፣ ሰዋሰው ገነት የጽድቅ መሰላል የሰማይ ደጅ ናት። ነፍሳችን ረግታ በቅዳሴው ማዛ ገባን ከገዳሙ በፍኖተ ሎሳ። የዘጋው ማዕበል የፈሰሰበት አባ ጊዮርጊስን ዚራ ስናት ሰግላት መስክር ድንቅ ታሪኩን የአባ ጊዮርጊስ ፈዋሽ በሩ። የዘጋው ማዕበል የፈሰሰበት አባ ጊዮርጊስን ዚራ ስናት በአሁኑ ሰዓት
ከስልሳ በላይ መነኮሳት በቦታው ላይ በአጥይዘው በጸሎት ተወሰነው ይኖሩ አባታችን ጻድቁ ቅዱስ አባ ጊዮርጊስ ዘጋስጫ ባዘጋጁት የውሃር ጉርጓድ ይተከማሉ። እንግዲህ አባ ጊዮርጊስ ከሰሯቸው ስራዎች ብዙ ስራ የነው ተብሎ ልንዘረዘራቸው የማንችላቸው ብዙ ስራ ሰርተዋል። ከሰሯቸው ደግሞ ስራዎች ውስጥ አንዱ ይሄ የውሃ ማጠራቀሚያ ጉርጓድ ነው። ይሄ እንግዲህ የውሃ ማጠራቀሚያ ጉርጓድ በዘመኑ በሀገራችን የውሃ ማቆር ተብሎ በተለያየ ቦታ ላይ እየተሰራ ይገኛል። እንደውም ከዛሬ 10 አመታት በፊት ይሄንን የውሃ ማቆር ከሌሎች ሀገራት ከአፍሪካ ሀገሮች እንደ ልምድ አምጥተን ኢትዮጵያ ላይ መሞከር አለበት ተብሎ ብዙ ቦታዎች ላይ እየተሞከረ ይገኛል። የኛ ደግሞ አባቶቻችን ከዛሬ 600 አመት ገደማ ይሄንን የውሃ ማቆር በሀገራችን ውስጥ እንደዚህ እየሰሩ ለመጠቀሚያ ለተለያዩ ለመጠጥም ሆነ ለተለያዩ አገልግሎቶች እንዲውል ይሄንን የውሃ ማጠራቀሚያ ጉርጓድ አባታችን አባ ጊዮርጊስ የሰሩት እንደሆነና በአሁኑ ጊዜ ግን ይህ የውሃ ማጠራቀሚያ ጉርጓድ ከስድስት ወር በላይ ስለማይቆይና ስለሚነጥፍ የገዳሙ መነኮሳት ከሁለት ሰዓት በላይ የእግር ጉዞ ተጉዘው ከሚያገኙት ወንዝ በተከሻቸው በአህያ እያመላለሱ ይተከማሉ። በዚህም ከፍተኛ የውሃ ችግር ያለባቸው አካባቢው ፍጹም በረሃማ ምንም ምንጭ የውሃ ጠብታ የማይገኝበትና ለምንም አይነት የእርሻ ልማት መዋል የሚችል ቦታ ባለመሆኑ የቀለብ ችግርም በተደጋጋሚ ገዳሙን በእጅጉ ሲፈታተነው ይታያል። የምንተዳደረው ከአንድ አንድ ባለ ተስፋና ምዕመናን በሚገኝ ገንዘብና ደግሞም በተለያዩ የእጅ ስራ ውጤቶች እንተዳደራለን። በዚህ በአባ ጊዮርጊስ ዘጋስጫ ገዳም ውስጥ ያለው የእደ ጥበብ ማምረቻ ቤት ውስጥ ነው ያለ ነው። እንግዲህ እዚህ ገዳም ውስጥ ያሉት መናንያን ወጥተው ወርደው የሚሰሩ በበረሃም እንደዚሁ በግብርና ቦታ ላይ ወጥተው የሚወርደው የሚሰሩ ናቸው። እዚህም ገዳሙ ላይ ደግሞ እንደዚሁ ይህንን አሁን የሚታየውን እደ ጥበብ ይሰራሉ። የተለያዩ ፎጣዎችን የተለያዩ ጥልፎችን ሁሉ እየጠለፉ ያሉት እናቶችም አባቶችም እዚህ የሰሩ ያው ራሳቸውን ለመቻል ማለት ነው። እንግዲህ ቤተ ክርስቲያናችን ስራን ታስተምራለች። በተለይ ደግሞ ገዳም ደግሞ የስራ ቦታ ነው። ብዙ ስራዎች የሚሰሩበት ነው። አባታችን አባ ጊዮርጊስም እንግዲህ ለልጆቻቸው ያስተላለፉት አንዱ ትልቁ ጥርስ ምንድነው? ስራን ነው። ስለዚህ ልጆቻቸውም የአባ ጊዮርጊስ ልጆች እንደምታዩ ብዙ የተለያዩ እደ ጥበቦችን እየሰሩ ነው ያሉት። እነዚህን እየሰሩ እንግዲህ ወደ ተለያየ ቦታ እየሄዱ እየተሸጡ ለገዳሙን ለተዳደር የሚያስችሉ ናቸው። አሁን የምታያት እንግዲህ ቤቷ በጣም ጠባብ ነች። በቅርብ ጊዜ ነው ይሄ የተጀመረው። ይህም ጠባብ የሆነችው ምንድነው? ይሄ ቦታው በጣም ከከተማም ሩቅ ስለሆነ በረሃ ላይ ያለ ስለሆነ ብዙ የተለያዩ ማሽን ቤት ትልቅ አዳራሽ ሰርቶ እዛ ውስጥም ለመስራት የአቅም ውስንነት ስላለ ይህን የአቅም ውስንነት ደግሞ ወደፊት ከተቀረፈ ትልቅ አዳራሽ ከተሰራ በዛ ውስጥ ደግሞ የተለያዩ የእደ ጥበብ መስሪያዎችን ማሽኖች ከተገኙ እንደዚሁ የልብስ ስፌት የሰንጀር መኪናዎች ከተገኙ በተለይ ዘመናዊ የእደ ጥበብ ማሽን ከተገኘ አሁንም እዚህ ያሉት መናንያን ከዚህ በበለጠ ማምረት እንደሚችሉ መስራት እንደሚችሉ ያው ራሳቸው ይናገራሉ። ስለዚህ አሁንም ወደፊት በዚህ አጋጣሚ ገዳሙ የሚያስተላልፈው መልእክት ምንድነው? አሁን በዚች ጠባብ ቤት ውስጥ ይህንን ብዙ እደ ጥበብ ማምረት ስለማይቻል ወደፊት ረጂ ከተገኘ የተለያዩ ዘመናዊ ማሽኖችን የሚገዛላቸው ከተገኘ ለገዳሙ የሚያበረከት ከተገኘ እንደዚሁ ትልቅ የመስሪያ ቦታ አዳራሽም ደግሞ አሁንም የሚሰራ ከተገኘ የሚሰራልን በጎ አድራጊ ካገኘ አሁንም ገዳሙ ደግሞ የበለጠ
ብዙ ስራዎችን ሰርቶ ከልመና ራስን ለማዳና ራስን በራስ ለመቻል የሚያደርጉት ብዙ ጥረት ስላለ ስለዚህ ማንኛውም ሰው እንግዲህ እዚህ ቦታ ላይ እነዚህን ዘመናዊ ማሽን እንዲረዳና የሚያስፈልጉት ነገሮች ሁሉ ቤት አዳራሽን በዝቡ አጋጣሚ መልእክቱን ያስተላልፋል ማለት ነው። ስለዚህ አሁን እቺ የምታዩ ብዙ ለመናገርም ብዙ ለመስራትም የማታመች ጠባብ ስለሆነች የሚያመርቷቸውም እንግዲህ እነዚህ ፎጣዎች አሉ ያልጋ ልብስ የትራስ ልብስ እና እንደዚህ ደግሞ አሁንም እዚህ ላይ የሚሰሩት አባት አለ ፎጣ አሉ። እነዚህ ሁሉ እንግዲህ የሚሰሩት አሁን በዚህ በገዳም ላይ እነዚህ ናቸው። እነዚህን ወደ ተለያየ ቦታ ይሄዱ ይሸጣሉ። ስለዚህ በተቻለ መጠን ደግሞ ወደፊት በስፋት እንዲሰሩ የበጎ አድራጊዎች የተለያዩ ማሽኖችን እንዲረዱን መልእክታችንን ገዳሙ ያስተላልፋል። ለገዳሙ መተዳደሪያ ተብሎ የተሰጠው የእርሻ መሬት ያው ከበረሃነቱ አንጻር ምርታማነቱ በጣም ቀናሽ ነው። ቢያንስ 50 60 ኩንታል ይወጣል ተብሎ የተገመተው 10 ኩንታል 12 ኩንታል ሆኖ ብቻ ስለሚቀር ያንን የገዳሙን ማህበረ መነኮሳትና መነኮሳያት መሸፈነ ስለማይችል በአንዳንድ ባለ ተስፋ ከበሚለግሱልን ነው እንተዳደር። በዚህ ጽኑ ተጓድሎን የሚጠይቅ ገዳም ተወስነው ዓለሙንና መሻቱን ድል ነስተው ስለ ሀገራችን ቅድስት ኢትዮጵያና ስለ ዓለምም ሁሉ የሚጸልዩ ጽኑአን የመንፈስ ቅዱስ ልጆቻቸው አበው መነኮሳትን ያስገኙልን ጻድቁ ቅዱስ አባ ጊዮርጊስ ዘጋስጫ በዘመኑ ከነበሩት ጻድቁ አባ ጽጌ ድንግል ጋር ለመገናኘት እንዲችሉ ሌሎችም ኢትዮጵያውያን ይጠቀሙበት ዘንድ የወለቃ ድልድይን ሰርተዋል። ከዚህ ከወለቃ ወንዝ አባቶቻችን አባ ጊዮርጊስ ዘጋስጫና አባ ጽጌ ድንግል ድንቅ ሥራ የሚሰሩበትና እንዲሁም ደግሞ ነገራት እግዚአብሔርን የሚወያዩበት ጸሎት እያደረጉ ከዚህ ቦታ ላይ ስለ ሀገር ድህነት እንዲሁም ደግሞ ስለ ህዝብ ሰላም ፍቅር አንድነት የሚጸልዩበት ቦታ ነበር ማለት ነው። እንግዲህ አባቶቻችን አባ ጊዮርጊስ ዘጋስጫና አባ ጽጌ ድንግል እዚህ ቦታ ላይ እየተገናኙ ያው ሁልጊዜ ምስጢራተ እግዚአብሔርን እንዲሁም ድንቅ ድንቅ የኢየሱስ ሥራ እያደነቁ ይነጋገሩ ይጫወቱ ነበር ይላል። እንግዲህ አባቶቻችን በዚህ ከለታት በአንድ ቀን እዚህ ቦታ ላይ አንድ ድንቅ ሥራ ለመስራት ከእግዚአብሔር ጋር አሰቡ ይላል። እንግዲህ ይሄ እንደምታዩት ወንዝ ነው። ውሃ እንደዚህ ይሄ እንደምታዩት ገደል ነበር። በወዳም በወዲህም እዚህ ጋር ድልድይ ይታያል። ይሄን ድልድይ ለመስራት ፈቃድ እግዚአብሔር ይሁንልን ይሉና አባቶቻችን አባ ጽጌ ድንግልና አባ ጊዮርጊስ አፈር ተረጫጩ ይላል። ይሄን አፈር ሲረጫጩ እግዚአብሔር አምላክ የልቦናቸውን መልካምነት አይቶ ይሄን አፈር ወደ ድልድይ ቀየረላቸው ይላል። እንግዲህ እንደምታዩት ይሄ ድልድይ በተአምር እነሱ በእግዚአብሔር ኃይል የሰሩት ድልድይ ነው ማለት ነው። ይሄ አሁን የቆምንበት ቦታ አባ ጽጌ ድንግልና አባ ጊዮርጊስ በተአምራት የሰሩት ድልድይ ላይ እንገኛለን። ይሄ ድልድይ እንግዲህ እንደነገርኳችሁ አባቶቻችን ቅዱሳን አባቶቻችን እንግዲህ ያንዱን ክብር ለአንዱ ክብር ነው የሚገለጽለት። ምክንያቱም ትምክህት እንዳይሆንባቸው አባ ጽጌ ድንግል በወዳ ሆነ በሚጸልዩ ሰዓት የአባ ጊዮርጊስን ክብር ያያሉ። እንደዚሁም ደግሞ አባታችን አባ ጊዮርጊስ ደግሞ ከወዲህ ሆነ በሚጸልዩበት የአባ ጽጌ ድንግልን ክብራቸውን ያዩ ነበር። ስለዚህ እንግዲህ ቅዱሳን አባቶቻችን እዚህ ቦታ ላይ ብዙ ተአምራትን ሰርተዋል። እንግዲህ ያው ከተአምራታቸውም አንድ ይሄን ድልድይ በፈቃድ እግዚአብሔር ከሰሩ በኋላ ይሄንን መልካም ነገር ሁልጊዜ መቼም አጋንንት መልካም ነገር በሰራን ቁጥር ያን ነገር ለማኮላሸት ብዙ ጊዜ ይፈታተነናልና እዚህ ቦታ ላይ አጋንንቱ ይሄንን ድልድይ በፈቃድ እግዚአብሔር ከሰሩ በኋላ እነዚህ አባቶቻችን በሁለት ሜትር ድንጋይ እዚህ ጋር እንደምትመለከቱት በዚታችሁም በኩል የተበሳ ድልድዩ የተበሳ በጉድጓድ አለ። ይሄ ድልድይ እንግዲህ አጋንንቱ እነዚህ ቅዱሳን አባቶቻችን እዚህ ቦታ ላይ መጥተው ጸሎት ስለሚጸልዩ አጋንንት እንዲጠፋ ሰላም እንዲሰፍን እንዲሁ መልካም ነገር እንዲበረታ ህዝቡ በፍቅር በአንድነት እንዲኖር እንዲሁም ሀገርም ሰላም እንዲኖራት ስለሚጸልዩ እዚህ ቦታ ላይ ብቻ ስለሚገናኙ በዚህ ድልድይ ላይ ተላልፈው ስለሚገናኙ ይህን ቦታ ላቋርጥባቸው ወንዙ ይዝጋቸው ብሎ እንግዲህ ይህንን በሁለት ሜትር ድንጋይ ይህንን ድልድይ ሲበሳ አባ ጊዮርጊስ ከዛ ሆነው
بمنفس قالوا لا يالو أباد جيرن قلم كذا وكذا أتاتشوا يالو قالوا لا يالو بتمسط أهون إيه هاجان تيه نجر سافر سيأوتار سلز أباد أتاتشنا أبا جورجيس بدم من أسرع الله أتاتشنا متوه بترمس قال وقتها أجان أنتم أسرع وده قدام أتاتشوا إذا وطوال يا ده يا سافر سبتين أببرو دينجيم زاري بقدام ولاي إنكر سهونو بزو أقل قلوا تاتشني يسات أي جنيال مالتنو إيه هون إنجديه أباد أتاتشني يقدامو أبا منيت يدو ولت يالو يدين قادو ولنو ይህ ድንጋ ደወል እንግዲህ ከየት ነው የመጣው ከወለቃ ከድልድዩ ነው አባ ጊዮርጊስ ብዙ ተአምራትን ያደረጉ ታላቅና ድንቅ አባት ናቸው ካደረጓቸው ተአምር ደግሞ አንድኛው ይሄ ድንጋ ነው ይሄ አባ ጊዮርጊስ ያንን ድልድይ ሰርተው ከጨረሱ በኋላ የመልካም ነገር እንግዲህ ጥላት የሆነ ሰይጣን ለሰው ልጆች መልካም ስራ እንዳይሰሩ ሁልጊዜ እንቅፋት የሚሆን ሰይጣን ያንን ድልድይም በዚህ ድንጋይችም ከዚህ ከድንጋው ላይ ዝመሰላል ላይ ይዞ ሲወጣ የተሰበረ ስባሪ ነች እዚህ ገዳሙ ላይ ቁጭ ይያሉ ብለው ይያሉ ድልድዩ ላይ ሰይጣን ይሄን ድንጋ ተሸክሞ ሲያፈርስ ያውታል እሳቸው እዚህ ሆነ በመንፈስ ድልድዩን እየሸነቆረው እያፈረሰ ያሉ ከዛ አባታችን አባ ጊዮርጊስ ወደ እግዚአብሔር ጸልየው በደመና ተጭነው እዛው ላይ ድልድዩን ሙሉ ለሙሉ ሳያፈርስ እንደሸነቆረው እዛው ላይ በመስቀል አማተው ማለት ነው ሰይጣኑን ይዙታል እዛው ስለዚህ በዛ ባያሳ ላይ ድንጋውን እንዲተሸክሙ እንዲያዛ አባ ጊዮርጊስ ላይ ወግተው ይዘው በመስቀላቸው አማተው ወግተው ይዙታል እዛው ላይ በበትረ መስቀላቸው ከዛ ይሄን ድንጋ እንግዲህ ያንን ታያፈርስ ሙሉ ለሙሉ እንደሸነቆረው ዛሬ ድረስ ያ ይሄ በዚህ ድንጋ የሸነቆረው ምልክቱ አለ አሁንም እድልዩ ላይ ስለዚህ ይሄን ድንጋ ሸክመው ሰይጣኑን ማለት ነው እዚህ ቦታ ላይ አመጡት መሰላሉ ላይ ሲደርስ ይቺ ከዚህ ቦታ ላይ ከዚህ ካለው ከቁመቱ ላይ ተሰብራ ይወደቀችና የተሰበረ ስባሪ ነች አሁን እቺ ምንናት ከዛ ዝ ቦታ ላይ ይሄንን ለመናንያኑ ለጸሎት ለስራ ለተላዩ ለስብሰባ የሚያገለግሉ ደውል ነው ማለት ነው ይሄ ሲደውል ሰው መቅኑኑን ከተግባር ቤት ዳቢውን ለመውሰድ እንደገና ደግሞ በጸሎት ለሚሰባሰቡ በሳላ ለስብሰባ ለስራ የሚደውለው ደውል ይሄ ደውል ነው ያንን ሰይጣኑን አሸክመውት መተው እዚ ቦታ ላይ አንተ ልጆችን እንዳትረብሽ ልጆችን እንዳትፈትናቸው ብለው አባ ጊዮርጊስ ደግሞ ገዝተው ወደ በረሃ እንዲሄድ አድርገውት እንግዲህ ይሄ ደግሞ ለታሪክ ለምስክርነት ይሄ ድንጋዝ ቦታ ላይ ተቀምጦ ዛሬ ለጸሎትና ለስራ አገልግሎት ይውላል ማለት ነው ምረዋል ሌላም አባ ጊዮርጊስ አሁንም ከዚህ ከመህንድስናው ከድልድዩ ከስነ ህንጻው ከውሃ ማቆሩ በተጨማሪም ደግሞ አሁንም አባ ጊዮርጊስ ለትውልዱ ያስተላለፉት ምንድነው አሁንም እዙ ገዳም ላይ ስንመጣ ደግሞ አሁንም ራሳቸው በራሳቸው ማሁን ደግሞ ይሄንንም ደግሞ መወጣጫውንም ራሱ መሰላል አድርገው እንጨት ረብርበው ያንንም ይሄም ራሱ የአባ ጊዮርጊስ ምን ያህል ታላቅ የፈጠራ በስራ እንዳላቸውና ምን ያህል ለትውልዱ እንደሚያስተማሪ እንደሆኑ አሁንም ይሄ የምናየው አለ ሌላም እንደዙ ደግሞ በመንፈሳዊውም ደግሞ ስንመጣ ደግሞ አሁንም በቤተ ክርስቲያናችን ብዙ ድርሰቶችን በመدرس አባ ጊዮርጊስ እንግዲህ ለትውልዱ ያበረከቱት ይሄ ነው የማይባል ተዘርዝሮ በዚህ ሰዓት የማይዘለቅ ታላላቅ ስራዎችን የሰሩ ድንቅና ብርቅዬ ሆኑ ኢትዮጵያዊ ጻድቅ አባት እንደሆኑ እንግዲህ ቤተክርስቲያናችን ተመሰከራለች ተናገራለች ስራቸውም ሕያው ሆኖ ለዘላለም የሚኖር ነው ማለት ነው ባሁን ወቅትም በገዳም ውስጥ ባለው የአብነት ትምህርት ቤት የቅዳሴ ዜማ ትምህርት እየተሰጠ ይገኛል መጻሕፍ ተቅዱሳን የታላቁ ጻድቅ አባ ጊዮርጊስ ዘጋስጫ መራሪት የተባለችው ተአምረኛ ጸበል የተለያዩ ድውያንን ከመፈወስ ሙት እስከ ማስነሳት የደረሰ ተአምረኛና ድንቅ ጸበል ናት አሁን ያለነው እንግዲህ የጻድቁ አባታችን ያውነ ጊዮርጊስ ልጅ እንግዲህ እዚህ ያጻበል ነው ይሄ ጻበል ዛሬ እንደምናይ እቺ ቦታው መራሪት ትባላለች የቦታው የዚህ የጻበለው ቦታ ስም ማለት ነው ይሄ ጻበል የመጣው እዚህ የፈለቀ ሳይሆን ውስጥ ከላይ ከገዳሙ የመጣ ጻበል ነው መጀመሪያ ላይ እንዳየናት ገደሉ ላይ ዋንሻ አለች የመጀመሪያ ጥንት ጊዜ የነበረችው ጸበሏ እዛ ዋንሻ ውስጥ ነበረች እዛ ዋንሻ ውስጥም ወደ ውስጥ ገብቶ ለመጠመቅ አስቸጋሪ ነበር አስቸጋሪ ነው ለምን በገደል ላይ ተንጠልጥሎ ነበር
እና ብዙ ችግር ነበረው በዛም በቦታው ላይ ሆኖ ብዙ ድውያን ይፈወሱ ነበር ብዙ ሰዎች ከርቁም ከቅርብም እየመጡ የሚፈወሱበት ትልቅ ጸበል ነበር ከዛም የተነሳ ከበጥንት ግዚ አሁንም እንግዲህ ከብዙ አመታት በፊት በዛ ቦታ ላይ አንዳንድ ሰዎች አላስፈላጊ ነገሮች በሚያደርጉበት ቦታ ላይ በጸበሉ ላይ ያ ጸበል ከዛ ይዘጋና መይት መጥቶ ነው እዚህ ቦታ ላይ መጥቶ ይሄ ጸበል እንደገና እንዳድስ ይወጣል እንዳድስ ወጥቶ እዚህ ቦታ ላይ ሲወጣ ይሄ ቦታ አሁንም ለብዙ ዘመናት ያክል በዚህ ቦታ ላይ ይቺ ጸበሏ ስሟ ቦታው መራሪት የተባለችው ከጸበሏ ከውሃው ምሬት የተነሳ ነው ከውሃው ምሬት የተነሳ መራሪት ተብሏል ለምንድነው ይሄ ቦታ እንግዲህ ይቺን የምናያት አሁን ጸበሉ እዚህ ቦታ ላይ ስናየው ብዙ ጊዜ አሁንም ሰዎች በአካባቢው ሙስሊሞች ስለሆኑ ያሉት እየቀዱ እየወሰዱ ለተለያየ ነገር ለአገልግሎት እንዲውል ያደርጉ ነበር ግን አሁንም ይሄ አገልግሎቱ መጀመሪያ እግዚአብሔር አምላክ ይሄንን ጸበል ከገድሉ ሲያፈልቀው ለድውያን መፈወሻል ለስጋ መዳኛ እንጂ ለሌላ ለለታዊ ለስጋዊ ተግባር የሚውል ስላልነበረ ሰዎች እየቀዱ ለንፍሮ መቀቀያ ሲያደርጉት ንፍሮ አይበስልም ጥሬ እንደሆነ ይቀራል እንደገና እንደዙ ደግሞ ለልብስ ማጠቢያ እናደርጋለን ብለው ወስዱታል ልብስም ለማጠብ ሲሞክሩ ሳሙናውም ሆነ ኦሞ ማንኛው ነገር ሲጨመርበት እዛ ላይ የልብሱ ምንድላው ያ ኦሞም ሆነ ሳሙናው አረፋ አይኖረውም ማጥራት አይችልም እንደ ወዝ ላው ላይ ምርግ ብሎ ነው የሚቀረው ሊያነጻም ቀርቶ አይደለም ሳሙናነቱ ራሱ ባህሪው ይጠፋል ስለዚህ አሁንም ደግሞ እንደዙ ለጠላ መጥመቂያ ብለው አሁንም ሰው ያካባቢው ሰው ይወስደዋል አሁንም የጠላ መጥመቂያ ብለው ያካባቢው ሰው በሚወስድበት ሰዓት ላይ አሁንም ጠላው ይበላሻል ውሃ ነው የሚሆነው ጨው ይሆናል ስለዚህ ለምንም ነገር አገልግሎት የማይውል ሆኖ ለብዙ ዘመናት እዚህ ቦታ ላይ ሲቆይ መራሪት እየተባለ ሲጠጡት ይመራል ሲጠጡት ደግሞ ወደው ሲገባ ደግሞ በውስጥ ያለውን የውስጥን ደዌ ነቅሎ ያወጣል አፍላይ ይመራል ውስጥ ከገባ ግን በተለያየ በሽታ በሆድ ውስጥ የሚፈጠሩ የተለያየ እንደነ ኩላሊትም ሆነ ጨጓራም ሆነ ሌለት የተለያየ የውስጥ ህመሞችን ሁሉ ነቅሎ የሚጥል ትልቅ ፈውስ የሚሰጥ ጸበል ነው ለውጫዊ ነገር ግን አይሆንም ለተግባር በተለይ ለስጋዊ ተግባር እንደማይሆን ቀድም እንደገለጽኩት ማለት ነው እና በዚህ ቦታ ላይ እንግዲህ ይሄንን እዚህ ቦታ ላይ መራሪት ተብሎ ከብዙ ዘመናት ወዲህ አሁን በቅርብ ደግሞ ማለት ነው ከአንድ ከሁለት አመት በፊት ይሄንን እዚህ ቦታ ላይ የመንገድ ስራ የሚሰሩ አውራ ጎዳና መንገዱን የሚሰሩት ከከላላ ጋስጫ አባ ጊዮርጊስ እንደዚህም አልፎ ግድ የሚሰሩት መንገድ ሰራተኞች በዚህ ቦታ ላይ ስለዚህ የጸበል ቦታ ላይ ገዳማያኑ መነኮሳቱ ሲያወሩ ይሰማሉ እዚህ ቦታ ላይ ያባ ጊዮርጊስ ጸበል አለ ብለው ሲያወሩ እንደ ለምንድን ነው ማናዘጋጀው ብለው በእንደዚህ አይነት ታንከር ሰርተው ቆርቆሮ በቆርቆሮ አርገው በቱቦ ብረት ገዝተው ለመጠመቂያ እንዲውል አደረጉ በዚህም ጊዜ ደግሞ ከነሱ መካከል የነበረው አንዱ ወደ ህልክ ሆዱን ያመው ስለነበረ ብዙ ይሰቃይ ስለነበረ በተለያየ ህክምና መድኃኒትም ለማግኘት ሲዞር እስከ አዲስ አበባ ድረስ እስከ ባህር ዳር ተላይ ቦታዎች ላይም ብዙ ድካም ካደረገ በኋላ በመጨረሻ ሰዓት ላይ ይሄንን እዚህ ጸበል ላይ ቦታ ላይ መጥተው ይህችን የአባ ጊዮርጊስ ጸበል ነች እንግዲህ ብሎ በሚጠጣበት ሰዓት ላይ ሳምንት ለኦፕሬሽን ቀጠሮ በያዘበት ሰዓት ላይ ከኦፕሬሽኑ ቀን በፊት እንግዲህ በዚህ ቦታ ላይ ጻድቁ አባታችን አባ ጊዮርጊስ በጸበል አድረው እንደፈወሱትና ሄዶ ተመልሶ ሲመረመር ያ የኩላሊት ህመም ነበረበት ኦፕሬሽን መደረግ አለበት ተብሎ ስለነበረ ከዛ ተፈውሶ ነጻ ተብሎ ደስ ብሎት መጥቶ የአባ ጊዮርጊስ ለአባ ጊዮርጊስ ያለውን ታላቅነትና ምስክርነት እንደሰጠ ይነገራል እንግዲህ ከዛም በኋላ ብዙ የተለያዩ ታምራቶች በዚህ ቦታ በዚህ ጸበል ታይተዋል አሁንም እየተደረገ ያለ ነው እዚህ እንዳልኩ እንደገለጽኩላችሁ አካባቢው ሙስሊም ስለሆነ አሁንም እዚህ ሙስሊሙ ማህበረሰብ እዚህ እየመጣ እየተጠመቀ ወደ ህክምና ወስደዋት አሁንም ሴትዮቱ አለች ምስክርነት መስጠት ትችላለች ከዛ ምንም ተስፋ የለሽም እንግብለው እንደሞተች ተነግሯቸው አንዶ ተመልሶ ወደ ቤታችን እንግዲህ ምን ለምን እንደክማለን ሬሳይዘን መዞር የለብንም ብለው ለመቅበር ወደ ቤታቸው ዘመቱ በመጡበት ሰዓት ላይ ከዚች ከጸበል ላይ ወስደው በለዋ ላይ ባፈሰሱበት ላይ ሰዓት ላይ እንደ እንቅልፍ ነቅታ አሁንም በዚህ ቦታ ላይ መጣ ተጸብላ እንደዳነችና እንግዲህ እዚህ ቦታ ላይ አሁንም እሷ በህይወት ትገኛለች
ሙሉ ታሪኩን እሱ መነራሷ መመስከር ትችላለች ማለት ነው። እንግዲህ ሙት ሳይቀር በዚህ ቦታ ላይ የጸበል ያስነሳ ነው። ሌሎችም እንደዙ ደግሞ አይነ ስውር ሆኖ መጥቶ አሁንም እየተመረ መጥቶ ጸበሉ አይኑን ሲነካው አሁንም እዚህ ቦታ ላይ አይኑ በርቶለት እንደሄደ ይናገራል። ሌሎች ብዙ ብዙ ተአምራቶችን በዛ አካባቢ ያለ ሙስሊም ሆነ ክርስቲያኖችም እየመጡ እየተጸበሉ ብዙ ገቢረ ተአምራትን የሚደረግበት ልዩ የሆነ የአባ ጊዮርጊስ ጸበል ነው ማለት ነው። እንግዲህ ከላይ ጀምረን ያየነው ይሄ ነው። አሁንም ቢሆን ተነጋ እንግዲህ እዚህ ኋላችን ያሉ አባታችን አባ ተስፋ ማርያም የገዳሙ የሆነም የዚህ የጸበል ቦታ ላይ አጥማቂ ናቸው። ብዙ ተአምራትን በየገኑ በየለቱ እያዩ ያሉና እሳቸው ደግሞ እንደ ያለው ነገሮች ላይ ወደዚህ መተው መታየት ይችላሉ። አብረውን አሉ ቁልፉን ይዘው በየጊዜው በየሰዓቱ ማለት ነው። ብዙ በአጋንንት አሽከላይ ተያዙ፣ ባልጋ ቁራኛ ተያዙ፣ በህይወታቸው መድኃኒት አጣን ብለው ተስፋ የቆረጡ ሁሉ እዚህ ቦታ ላይ መተው ጸበሉን ጠጥተው ጸበሉን ተጠምቀው የተፈወሱ በጣም ብዙ ሰዎች እንደሆኑ በየለቱ እሳቸውም እየመጡ ገዳሙ ላይ ምስክርነት ይሰጣሉ ማለት ነው። ያለውን ነገሮች ላይ ዛሬ እንደዚህ አይነት ሰው መጥቶ ተዳነ፣ ዛሬ እንደዚህ አይነ ስውር መጥቶ፣ ዛሬ እንደዚህ ሆድ ውስጥ በሽታ የነበረበት ጸበሉን በሚጠጣበት ሰዓት ላይ ከጸበሉ እንደዚህ ብዙ የተለያዩ ተሐሲያን እየወጡለት እንደተፈወሰ የሚናገሩ በዚህ ቦታ ላይ ከገዳሙ ከዛ ከላይ እየተመላለሱ በየቀኑ እየመጡ የሚያጠምቁ አባታችን እንግዲህ አባ ተስፋ ማርያም እሳቸው ናቸው። ያለውን ነገር ደግሞ እንግዲህ በየጊዜው በየለቱ የሚያዩትን መግለጽ ይችላሉ። በዚህ ቦታ ላይ ተመጣሁ ያው አንድ አመት ሆኖኛል። ሆዳቸው ውስጥ አይጥ ወጣን ብዙ ሆዳቸው በሽታ ሁሉ እየወጣ መራራ ናት ስለምትመሪ በዛ ያየ ሲጠጡ ወደ ውጭ ነው ውስጥ ያለው በሽታ ሁሉ ወደ ውጭ ነው የምታወጣው። እና ስለዚህ ብለ የተፈወሱ ክርስቲያን ሆኑ እስላሞች ብዙ ናቸው። ስለዚህ አሁን ዛሬ በተለይ ጠዋት መፍካቻ ሰው ነበረ። ሁልጊዜ ያው አያቋርጥም ይሁን ያለው እንደ ሲታም ዘመቶ ወላ ይፈወሳል። እቺ ያው በመንጫ ቦታ ስለሆነች እቺ መራይት የምትባለው ጸበል እቺ እዚህ እንግዲህ አሁን ጊዜ የሚጠመቁት እስላሞቹ በዝግኝ ያሉ እስላሞች ናቸው። በይበልጥ ሙስሊሞቹ ናቸው የሚበረክቱ። እስላምና ክርስቲያኑም በዚህ እየተመጣ በተፈወሰ ሰዓት ያለው ተውስጥ በሽታቸው ሁሉ ያላቸው በክክም ሆነ በሆድ በሽታም ሆነ በተለያየ በሽታ ያው ድቅም ነገር የተያዘን አንድ የተለያዩ ነገር በሽታ በያዛቸው ሰዓት ወደ ሕክምና ሄደው ተስፋ በቆርጡ ሰዓት የሚመጡት ዝን ነው። ይህ ያውቀው ይሄ እንድች ጸበሏን ግድም እንዲሰራ እንዲዘጋጅ ያደረገ ህዝበ ክርስቲያኑ ብቻ ሳይሆን ሙስሊሙ ህዝብ አብሮ እንዲሰራልን ራሳችን የምትፈውሰን ተድባያችን የምታነጻን ናትና ትሰራልን ብለው ሙስሊሞቹ አብረው በጉልበትም ሆነ በተቻለ ስራ ሰርተዋል። ያው እቺ ግድም እንግዲህ ዝቻ ያለች እቺ ውሃዋች ብቻ ስለሆነች ይኸው ሌሎች ልንቀዳታለን። ለሌላ ነገር አሰራም ምግብ አታበስልም፣ ጥሬ አትቀቅልም፣ ጠላም አትበጠብጥም። ያው ግን አንዳንድ እንደሚጠጡ ለከብቶቹ የሚጠጣ ነገር እኮ አናሰራም አላሉም። የምንፈወስባትና የምንድንባት ናት በማለት ይችን ትሰራልን ማለት ድንጋማ ማምጣት ማለች ነገር እየተባበሩ አብረው ሰርተዋል። ለምን ተፈውስነታቸው እየተፈወሱ ስለዳኑ ድህነታቸውን ስላገኙ እንትን በእግዚአብሔር የተሰጠ ትልቅ የፈውስ ቦታ ስለሆነች ማለት ነው። በዚህ ላይ ያው እየመጣ በየለቱ በየለቱ እየመጡ የሚድኑ የሚፈወሱ ሰዎች ብዙ ናቸው። ተስላሞቹ አሁን ለአጋጣሚ ሳይገኙ ቀርተው ነው እንጂ ይገልጹታል። ሙስሊሞች የተዳኑ የተለያየ በሽታዎች ሊዳኑ ሁሉ ሙስሊሞች አሉ፣ ተክርስቲያኑም ሆነ ተስላሙም ሆነ። በዛች የተነሳ ይቺ ቦታ ያው እዚህ ላይ ተደረገ ተንጣለች። ያው እንግዲህ በእግዚአብሔር ቸርነቱ በጻድቁ አባ ጊዮርጊስ አማላጅነት ያው ትፈውስን ስትፈውስ ስታድን ትገኛለች። እኚህ ድንቅ አባት በተለያዩ ጊዜያት የተነሱ መናፍቃንን በቅዱሳት መጽሐፍት ምስክርነት ድል እየነሱ እጅግ የበዙ መጽሐፍተ ነገረ መለኮትና መጽሐፍተ ጸሎት መጽሐፍተ ዜማንም አዘጋጅተው ቤተ ክርስቲያን እንድትገለገልባቸው በማድረግ ቀዳሚውን ቦታ ከያዙ ከእኚህ የቅድስት ቤተ ክርስቲያናችን ታላቅ ሐዋርያና ቅዱስ ኢትዮጵያዊ ሊቅ አባት ጻድቁ አባ ጊዮርጊስ ዘጋስጫ መንፈሳውያን ቅዱሳት መጻሕፍት መካከል ለአብነት ያህል የታወቁ ጥቂቶችን ብቻ ስንኳን ብንጠቅስ መጽሐፈ ብርሃን፣ የመዓልትና የሌሊት ሰዓታት፣ መጽሐፈ አርጋኖን፣ ፍካሬ ሃይማኖት፣ ሆህተ ብርሃን፣ ጸሎተ ፈትቶ በቅዳሴ ጊዜ የሚጸለይ
ውዳሴ መስቀል መጽሐፈ ምስጢር እንዚራ ስብሐት ማዓዛ ቅዳሴ ህይወተ ማርያም ቅዳሴ እግዚ ካለ ተአምኖተ ብርሃን ወይም ተአምኖ ቅዱሳን ውዳሴ ማርያም ካለ ውዳሴ ስብሐት ጸሎት ዘባአተ ውስተ ቤት ውዳሴ ሐዋርያት መዝሙረ ድንግል ከብዙዎቹ በጥቂቱ ሲሆኑ መልክአ ውዳሴና መልክአ ስዕል ይወድስዋ ለማርያም የሰዓታት ክፍል በመሳሰሉ መንፈሳውያን ድርሰቶቻቸው ይገኙባቸዋል። ከኒህ ታላቅ ሐዋርያ ቅዱስ ኢትዮጵያዊ ሊቅ አባት አባ ጊዮርጊስ ዘጋስጫ መንፈሳውያን ድርሰቶቻቸው መካከል ብዙዎቹን የወጭ ተመራማሪዎች ለተለያዩ አገልግሎቶች ሲጠቀሙባቸው በአንጻሩ የሀገር ውስጥ ተመራማሪዎች እስካሁን በሚገባ አልተጠቀሙባቸውም። አባ ጊዮርጊስን የኢትዮጵያ ሕዝብ አያውቃቸውም። ብዙ ሊዘመርላቸው ይገባ ነበር፣ ግን ያልተዘመረላቸው ብዙ ሊዜምላቸው ብዙ ሊነገርላቸው የሚገቡ አባት ነበሩ፣ ግን የኢትዮጵያ ሕዝብ እስካሁን ድረስ አላወቃቸውም። አስታውሳለሁ በአንድ ወቅት ከቢቢሲ የቢቢሲ ሪፖርተር አንድ ጋዜጠኛ መጥቶ እሱ ውጭ ሀገር ሆኖ ጀርመን ሀገር ላይ ሆኖ ስለ አባ ጊዮርጊስ ዘጋስጫ ብዙ ያውቃል፣ እንዲሁም የእሳቸውን መጽሐፍ ይዞ ነበርና የመጣው አዲስ አበባ ቦሌ ኤርፖርት ጋር ሲደርስ ወደ አስጎብኝ ድርጅቶች ሂዶ የአባ ጊዮርጊስ ዘጋስጫን ቦታ ነበረና የጠየቀው። አዲስ አበባ ላይ ግን ማንም ሰው አባ ጊዮርጊስ ዘጋስጫን የሚያውቃቸው አልነበረም እና ለአንድ ሳምንታት ያክል እዛ ከተንከራተተ ከቆየ በኋላ አንድ ቅድስት ሥላሴ መንፈሳዊ ኮሌጅ አንድ አባት ያገኝና አባ ጊዮርጊስ ዘጋስጫ የሚገኙት ደቡብ ወሎ ውስጥ ነው፣ ቦታውን ግን ለይቼ አላውቀውም ብለውት እዚህ መጥቶ በሰዓቱ የነበሩት አባ ገብረ ሥላሴ የሚባሉ የሀገረ ስብከቱ ስራ አስኪያጅ ነበሩና እሳቸው ከሰዎች ጋር አድርገው ወደ ገዳሙ ይልኩታል። በሚገርም ሁኔታ ቢቢሲ ላይ ዘግቦታል። ሲዘግብ ግን በጣም በሚያሳዝን ሁኔታ ያለው ታላቁ ሊቅ አባ ጊዮርጊስ ዘጋስጫ ለዓለም ትልቅ አስተዋጽኦ ያደረገውን ሊቅ ኢትዮጵያውያኖች አያውቁትም ብሎ ነበርና የዘገበው። ይህ በጣም ሲያሳዝነኝ ይኖራል። ቢቢሲ ላይ በዓለም ዓለም በጣም ታደንቀዋለች። ለሳይንሳዊ ምርምር የተለያዩ መጽሐፍቶችን በዓለም ዘንድ ያበረከተ ታላቅ ሊቅ ሲሆን እኛ ግን አባ ጊዮርጊስ ዘጋስጫን አናቃቸውም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተነሱ ታላላቅ ሊቃውንት አንዱ ከቅዱስ ያሬድ በመቀጠል የምናስበው ሊቁ አባ ጊዮርጊስ ዘጋስጫ ነው። አባ ጊዮርጊስ ዘጋስጫ በተለይ በቤተ ክርስቲያናችን ከተነሱ ጸሐፍት ወይም ከሚያራቅቁ ሊቃውንት በስመጥርነት መጥቀስ እንችላለን። ሊቁ እጅግ አስደናቂ አስገራሚ የሆኑ ቅዱሳት መጻሕፍትን የጻፈ ሲሆን በቤተ ክርስቲያንም እየተነበቡ እየተተረጎቡ እስከ ዕለተ ምጽአት ይቀጥላሉ። ታላቁ ሊቅ አባ ጊዮርጊስ ዘጋስጫ ከሊቅነቱ የተነሳ አምደ ሃይማኖት፣ የሃይማኖት ምሰሶ፣ ይልቁኑ ደግሞ ኢትዮጵያዊ ቄርሎስ የሚል ታላቅ ስያሜ ተሰጥቶታል። ታዲያ ይህን ሊቅነቱን የሚያጎሉ በርካታ መጻሕፍት ጽፏል። እንደው ከመጻሕፍቱ ጥቂቶቹን ብናነሳ ታላቁ መጽሐፍ መጽሐፈ ምስጢር ነው። መጽሐፈ ምስጢር የአባ ጊዮርጊስ ዘጋስጫ የነገረ ስጋዌ ወይም የነገረ ክርስቶስ ጥልቅ እውቀቱን ያሳየበት በምስጢር የተራቀቀበት መጽሐፍ ነው። በተለይ ቅድመ ኒቅያ፣ ጊዜ ኒቅያ፣ ድህረ ኒቅያ የተነሱ በእውነተኛው እምነት ላይ ኑፋቄ የዘሩ መናፍቃንን በተለይ አሪዮስን 318 ሊቃውንት አወገዙት። መቅዶኒዎስን 150 ሊቃውንት በቁስጥንጥንያ አወገዙት። ንስጥሮስን 200 ሊቃውንት በኤፌሶን አውግዘውታል። አባ ጊዮርጊስ ዘጋስጫ ደግሞ በጣም በሚገርምና ረቂቅ በሆነ እውቀቱ በዛ ዘመን የተነሱ መናፍቃንን ክህደታቸውን በመጻፍ ለክህደታቸው ደግሞ መልስ በመስጠት በእውነት የኢትዮጵያን ቤተክርስቲያን ያስከበረ ሊቅ ነው። በተለይ ለነ አርጌንስ፣ ለነ ሰባሊዎስ፣ ለነ መቅዶኒዎስ፣ ለነ አሪዎስ፣ ለነ ፎጢኖስ፣ በሀገራችን ለተነሳው ለነ ቢቱ፣ ለነ አውጣኪ፣ ለነ ሊዮን መልስ ሊሆን የሚችል ምንም በዘመናቸው ባይነሳ ከነሱ ከተነሱ በኋላ የጻፈውን ቢሆን ነገር ግን እጅግ አጥጋቢ መልስ በመስጠት
بأونات الناس يداويتن ياسدمم أهونم درس يم ياسدنك تلق مسافن صفوالنا يبه جورجي زغاسي جا تلق ينقر سقاوي مراقا جا ينبت مسافة مستيرونو ليلا هلتن يا مسافو فقاري هيمانو تيمي المسافونو اندورك انكبلو اندشماتا قلو مسافة مستيرلاي ستة تمرتاتشون عبولتو ملسي ستاتشون منافقانن بعد جرو رموك على قزت جمر بمساف يستلال لفبت بتالي يهي مساف كتايا بوهالا إثيوبيا ويكيرلوس تولو با إثيوبيا ديش سيام يسترلقو فكاري هيمانو تنو يتعلق لي كقدس دنجل ماريام براكتن يتقبل ليك نونا بأونات يمي بيتاكشن نصح النوان قدس النوان زلالة موي دنجل النوان يمي أقولو تلالق مسايف تنصفوان لمسالي يمي جن مريم منناو أرغانو النو أرغانو بطلي ببلي كيدان بحديس كيدان يتتك أساي قدس دنجل ماريام نصح النوان قدس النوان فبرات النوي تبرع مسال اندور ايان كبالل اندشم ما يتقلل اجيك بميقر مننا متوق بهون وقاتو بسبات تلاتات كفلو قدس دنجل ماريام يمي أمسكتن ليو مسايف تنصفوان أبا جورجي زغاسيتشا بزي سيابكا በኢትዮጵያ ምድር ላይ ከተነሱ ሊቃውንት እጅግ ከፍ ሊያደርገው የሚያሰኘው እንዚራ ስባት የሚል መጽሐፉን ጽፏል። በቤተ ክርስቲያናችን የቅኔ ትምህርት አንድ የቅኔ ሊቅ ከጉባኤ ቃና እስከ መወድስ ሊቀኝ ይችላል። አባ ጊዮርጊስን ያህል ግን የለም። 3000 ስንኞች በላይ በቅድስት ድንግል ማርያምን ከሐፊደል እስከ ሆፊደል ከለፊደል እስከ ሎፊደል ብሎ ከሐስ ከፐድረስ ከፖስ ከፐፑፒ ፓፔፖ ብሎ ያን ጨርሶ በአሌፋታ መስግኖ ያ ባይበቃው ቁቁ በሚሉ ተደቃይ ቃላት ጭምር ቅድስት ድንግል ማርያምን በማመስገን እንዚራ ስባት መሰንቆ መዝሙርን የደረሰ ታላቅ ሊቅ ነው። ሌላው ድርሰቱ በጣም የሚያስደንቀው ሆተ ብርሃን የምትል መጽሐፍ አለችው። በተለይ ሆተ ብርሃን ማለት የብርሃን ደጃፍ ማለት ሲሆን ብርሃን ክርስቶስን የወለደች ቅድስት ድንግልን በብርሃን ደጃፍ መስሎ በሰባቱ ዕለታት ያመሰገነበት የምስጋና መጽሐፍ ሲሆን በጣም እጅግ የሚገርም የሚረቅ ምስጢር በውስጡ አስፍሯል። ለምሳሌ ቅድስት ድንግልን ከኪሩቤልና ከስራፌል ጋር ያነጻጸረ አንቲ ታዲም ኪሩቤል አንቺ ከኪሩቤል ትበልጫለሽ ወትፈደፍዲም ስራፌል ከስራፌልም ትልቂያለሽ እስመ ስራፌል ወኪሩቤል በሰረገላሳት ይጸውርዎ ልጅሽን ኪሩቤልና ስራፌል በእሳት ሰረገላ ሸከሙታልና ወበምጽናት ይዘሳት ይጸኑ መንበሮ ዙፋኑንም በእሳት መሰሶ ይደግፋሉና አንቲ ሰጾርክዮ በከርስኪ አንቺ ግን ያንን አምላክ በማህፀንሽ ተሸከምሽ ውሃ ቀፍክዮ በአብራክኪ በጉልበቶችሽ ታቀፍሽ ውሃ ዘልክዮ በዘባንኪ በጀርባሽም አዘልሽው ህየንተ ሰረገላሳት አብራክኪ ኮና በእሳቱ ሰረገላ ፋንታ ጉልበቶችሽ ሆኑ ህየንተ ምጽናት ይዘሳት ደውኪ ኮና በእሳቱ መሰሶ ፈንታ እጆችሽ ተተኩ ያለ በጣም የሚረቅ ድርሰትን የደረሰ ታላቅ ሊቅ ነው። ከዚህ በተጨማሪ ደግሞ መዝሙረ ድንግል የምትል በ150 መዝሙረ ዳዊት ልክ ቅድስት ድንግልን ያወደሰበት በጣም እጅግ የሚረቅ በአምስት ስንኝ ቋጥሮ ያቀረበላት ድንቅ መጽሐፍ የጻፈ ነው። ሌላው ሄሊክ በዚህ ሲያበቃ አኮት የተቁርባን ዘግዝትነ ማርያም ድንግል ወላዲተ አምላክ ዘደረሰላቲ አባ ጊዮርጊስ መምህረ ጋስጫ ጸሎቶ ጸሎታ ወበረከታ ያሉ ምስሌነ ለዓለም ዓለም የሚል ማዓዛ ቅዳሴ የተሰኘ እጅግ የሚገርም ፍሬ ቅዳሴ የደረሰ ታላቅ ሊቅ ነው። ይህ ሊቅ በዚህ ብቻ ሳያበቃ በተለይ ስለ ነገረ መስቀሉ ውዳሴ መስቀል የሚል መጽሐፍ በኢትዮጵያ ቤተክርስቲያን ከተነሱ ሊቃውንት እንደሱ ስለ ነገረ መስቀል የሰበከ ያመሰጠረ ሊቅ የለም ላለው ውዳሴ መስቀል መጽሐፉን ያነበበ ሁሉ የሊቁን የነገረ መስቀል ጥልቅ ዕውቀቱን የሚረዳበት ነው። ሌላው በጣም የጻፈው መጽሐፍ የሚያስደንቀው ተአምኆ ቅዱሳን የሚል መጽሐፍ ጽፏል። ተአምኆ ቅዱሳን እጅግ የሚገርም መጽሐፍ ሲሆን በተለይ ቅድስት ቤተክርስቲያንን እጅን አመስግኖበታል፣ ጽዮንን አመስግኖበታል፣ ቅድስት ድንግልን አመስግኖበታል፣ ፈጣሪው ክርስቶስን አመስግኖበታል፣ ቅዱሳን ነቢያትን አመስግኖበታል፣ ቅዱሳን ካህናትን አመስግኖበታል፣ መላእክትን ሊቃነ መላእክትን በስም እየጠራ አመስግኖበታል። በተለይ ሐዋርያትን ሰብአ አርድእትን ሊቃውንትን እየጠራ አመስግኖበታል። ክቡራን ነገስታትን እየጠራ አመስግኖበታል። ሰማዕታትን እየጠራ አመስግኖበታል። መናንያኑን ከእንጦንስ ጀምሮ እየጠራ አመስግኖበታል። ቅዱሳት አንስትን አመስግኖበታል። ስለዚህ ምሉ የሆነ ሊቅ በኢትዮጵያ ቤተክርስቲያን ከተነሱት ውስጥ ሊቁ አባ ጊዮርጊስ ዘጋስጫን የሚያህል ተወዳዳሪ አለ ብዬ አላምንም። ሌላው ሁልጊዜ ቤተክርስቲያናችን በሕማማት ሰላምታ ላይ የምታስበው የሊቁ ድርሰት ነው። ጸሎተ ሰባቱ ጊዜያት ተብሎ በተለይ በሰሙነ ሕማማት የምናደርሰው የአባ ጊዮርጊስ ዘጋስጫ ድርሰት ሲሆን ምስጢረ ሥላሴን ነገረ ሕማማትንና ክብረ ቅድስት ድንግልን አካቶ
የደረሰው እጅግ የሚገርም ድርሰት ነው። ይህ ብቻ ሳይሆን ጸሎት ዘባተ ቤት የሚል ጸሎተ ማዕድ የደረሰ፣ ቅዳሴ እግዚእ የሚባል ካል የደረሰ፣ ጸሎተ ፈትቶ የደረሰ። ስለዚህ አባ ጊዮርጊስ ድርሰት እጅግ ምጡቅ ረቂቅ ሰፍረን ቆጥረን በጊዜያችን ልናገረው ማንችላቸው እጅግ በርካታ መጻሕፍትን ጽፎ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያበረከተ ታላቅ ሊቅ ሲሆን ይህ ድርሰቱ አይደለም ኢትዮጵያውያንን ሌላውን ዓለም ሊያስደንቅ የሚችል ሊነበብ፣ ሊተረጎም፣ ሊመሰጠር ሃይማኖትን ሊያጸና የቻለ መጽሐፍ ነውና በዘመኑ የተነሱት ነገስታት በተለይ አጼ ዳዊት ሊቃውንቱን ይዘው ኢትዮጵያዊ ቄርሎስ በዘመናችን ተነሳ ብለው አመስግነውታልና በእውነት የሊቁ የአባ ጊዮርጊስ ዘጋስጫ ረድኤቱ በረከቱ ይደርብን። አባ ጊዮርጊስ ዘጋስጫ በቅዱስ ያሬድ ጸዋትወ ዜማ የተራቀቀ የድጓ መምህር የነበረ እንደሆነ ሊቃውንት ሲናገሩ፣ እንደውም በዘመን ድጓውን ጭምር የከፈለ አባ ጊዮርጊስ ዘጋስጫ ነው ብለው አባቶቻችን ያስተምራሉ። ስለዚህ በማህሌቱ አገልግሎት በድርሰቱ በእውነት ተወዳዳሪ አቻ አምሳያ የሌለው ከቅዱስ ያሬድ በመቀጠል የተነሳው ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ ነው። ጸሎቱና በረከቱ ከሁላችን ጋር አድሮ ይኖር። ደስ የሚያሰኝ ገጸ ምድር፣ ጥንታውያን ቅርሶች የሚገኙበት ይህ ገዳም ጻድቁ ቅዱስ አባ ጊዮርጊስ ከአርባ በላይ ቅዱሳት መጻሕፍትን የደረሰበት ታላቅ ቦታ ነው። የመጻሕፍቶቻቸው ሁሉ ባለቤትና ባለመብት የሆነው የጻድቁ ቅዱስ አባ ጊዮርጊስ ዘጋስጫ አባ በጸሎተ ሚካኤል አንድነት ገዳምም ምእመናን ነገረ መለኮትንና ክብረ ቅዱሳንን በሚገባ አውቀው በሃይማኖታቸው እንዲጸኑ በቅዱሳን አማላጅነት በረከትን እንዲሳተፉ እንዲሁም ከመጽሐፍቱ በሚገኝ ጥቂት የሽያጭ ትርፍ ለገዳሙ አገልግሎት የሚያስፈልጉ ዕለታዊ መገልገያዎችን ለማስገኘት በታላቅ ጥረት ላይ ይገኛል። ለእኔ አባ ጊዮርጊስ ዘጋስጫ ዛሬም ወንበር ዘርግተው ጉባኤ አስፍተው የሚያስተምሩ መምህር ናቸው ማለት እችላለሁ። ለመናፍቃኑ ብቻ ለቤተ ክርስቲያን አገልግሎት ብቻ ሳይሆን ዛሬም ላለነው መምህራን በቂ ትምህርት የሚሰጥ ነው መጽሐፋቸው። እያንዳንዱን መጽሐፋቸውን በተረጎምኩ ቁጥር እየዕለቱ አዳዲስ ቃለ እግዚአብሔር፣ አዳዲስ ምስጢር፣ አዳዲስ እውቀት ነው ከአባ ጊዮርጊስ ዘጋስጫ የሚገኘው። ለምሳሌ ቤተ ክርስቲያን ራሷ ቤተ ክርስቲያን የምትገለገልበትን የቤተ ክርስቲያን አገልግሎት ስናነሳ ገና መጀመሪያ ቤተ ክርስቲያን ሲጀመር ኪዳን ከመደረሱ በፊት ያለው መልክአ ስዕሉ የአባ ጊዮርጊስ ዘጋስጫ ድርሰት ነው። ቅዱስ ያሬድ የደረሳቸው ብዙ ድርሰታት አሉ ሲባሉ ለእነዚህ ለቅዱስ ያሬድ ድርሰቶች ሁሉ መግቢያ ክፍል ገደብ እየሰፈሩ እየለኩ የወሰኑ የደነገጉ ከኢትዮጵያውያን ሊቃውንት አንዱና የመጀመሪያው ታላቅ አባት ናቸው ማለት ነው። እንደሚታወቀው የቅዱስ ያሬድንም ድጓ ከፋፍለው የሰሩት እኒሁ ታላቅ ቅዱስ አባት መሆናቸው ይታወቃል። ስለዚህ በቤተ ክርስቲያን ውስጥ ያላቸው አገልግሎት እጅግ ከፍተኛ ነው። ምናልባትም ኢትዮጵያዊው ሊቅ ቅዱስ ያሬድ ለኢትዮጵያ ቤተ ክርስቲያን የሰጠው ድርሰት የቅኔ መሰረት የዜማ መጀመሪያ እና የዜማ መጨረሻ የሆነውን ድጓውን ቢሰራም በቤተ ክርስቲያንን በእኔ እምነትና አመለካከት ከቅዱስ ያሬድ በበለጠ ለቤተ ክርስቲያን የዕለት ተዕለት አገልግሎት መክፈቻ፣ መዝጊያ፣ መገልገያ የሚሆነውን ነገር በመንፈስ ቅዱስ ተሞልተው የደረሱ ያስገኙ ታላቅ ቅዱስ አባት ናቸው። ከ36 በላይ የሆኑትን መጽሐፍት ተርጉም ያለው ከነዚህ ውስጥ መጽሐፍት ውስጥ አብዛኛው ወደ 20 ምናምን የሚሆኑት የታላቁ ጻድቅ የአባ ጊዮርጊስ ዘጋስጫ መጽሐፍት ናቸው። ድርሳናቱ፣ ገርላቱ የቅዱሳን ታሪክ ማለት ነው። እንደገና ደግሞ ከዚህም ሌላ መጽሐፈ ምስጢር ቅድም ጠቅሻለሁ። አሁን በቅርቡ የተገኘው ደግሞ መጽሐፈ ሜላድ የተባለው በ13ኛው እና በ14ኛው ክፍለ ዘመን ፈረንሳዊው ወደ ፈረንሳይኛ ተርጉሞታል። አሁን መጽሐፈ ሜላድ ብለው የተተረጎመውን መጽሐፍ መጥቀስ ይቻላል። እንግዲህ መጽሐፈ ሰዓታት ስንል አሁን በቤተ ክርስቲያን በአገልግሎት ላይ እየተገለገለበት የሚገኘውን መጽሐፈ ሰዓታት በእውነቱ አባ ጊዮርጊስ ዘጋስጫ በደረሱት መልክ ተሟልቶ እየተገለገለበት ነው ማለት አይቻልም። ምክንያቱም የእሳቸውን በብራናው መጽሐፍት ላይ ያለውን ከእሳቸው አንደበት በራሳቸው እጅ ተጽፎ ከእመቤታችን እየመረቻቸው የጻፉትን ይህን መጽሐፈ ሰዓታት ስንመለከት
አሁን መጻፈ ሰዓታቱን እየተጠቀምንበት ያለነው ግማሹን ነው ማለት ይቻላል እና ቤተክርስቲያን አገልግሎቷን ለህዝብ ለሚመናን እንደገናም ወደ ፈጣሪዋ ወደ አምላኳ እግዚአብሔር ታደርሳለች ስንል ከፍተኛውን ስፍራ የመልአሌሊቱን አገልግሎት በሳቸው ድርሰት ነው እየተሸፈነ ያለው ማለት ነው መጻፈ ሰዓታት መጻፈ ሰዓታት ማለት ደግሞ ያው በገዳማትም በአድባራትም በመላው ዓለም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከመትገለገለባቸው ትልቁ ዋነኛው ያገልግሎት መጻፍ እሱ ነው ማለት ነው መጻፈ ፈውስ የተባለው እንደውም አሁን በቅርቡ ትርጓሜውን ጀምረናል ከዚህ በፊት አንድ ጀርመናዊ እንዲህ አይነት መጽሐፍ አለኝ ብሎ ኮፒውን ይዞ መጥቶ አሳይቶኛል ይሄን ኮፒ መጽሐፍ እንዳየሁት በእጽዋት ላይ ከእጽዋት በሚገኙ ፍሬያት ላይ ለሰው ልጆች የሚጠቅሙ የቁስል የውስጥ የውጪ የስጋ ደዌን በሽታ የሚፈውሱ በእግዚአብሔር ፈቃድ በእግዚአብሔር ጥበብ ነብዩ ኢሳይያስ ንጉሱ ሕዝቅያስ በታመመ ጊዜ የበለስ ጥፍጥፍ ጨፍጭፎ ወቅጦ አድቆ በቁስሉ ላይ እንዳሰረለት ሁሉ እንዲህ ያለው ጥበብ ከእግዚአብሔር የተገኘውና ይሄንን ከመጻፈ ፈውስ ላይ የተጻፈውን የአባ ጊዮርጊስን ዘጋስጫ የመጻፈ ፈውስ ታሪክ ስንመለከት በእውነቱ አባ ጊዮርጊስ ዘጋስጫ እንደ አንድ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጻድቅና ቅዱስ አባት በጸሎት በጾም ብቻ ሳይሆን የስጋ የነፍስ ደዌን ህመምን በሽታን በመንፈሳዊ ምርምር በእግዚአብሔር ፈቃድና በእግዚአብሔር ረዳትነት ለሰው ልጆች ያስገኙ የኢትዮጵያ መንፈሳዊ ዶክተር ናቸው ማለት እንችላለን በጸሎትም በጾምም ደዌ ነፍስን በጾም በጸሎታቸው በታምራታቸው ደዌ ስጋን ደግሞ እንዲህ ባለው በመጻፈ ፈውስ ላይ በገለጹት ከእጽዋቱ ከፍሬው በሚገኘው ሰዎች ኢትዮጵያውያን እንዲታደጉበት የሰው ልጆች ሁሉ እንዲድኑበት ያስቻሉ ታላቅ ቅዱስ አባት ናቸው ማለት እንችላለን ስለዚህ ነው ቅድም መንፈሳዊ ወስጋዊ ዶክተር ናቸው ማለት እንችላለን እንደገና አባ ጊዮርጊስ ዘጋስጫ ይሄንን የህክምና ጉዳይ ብቻ ሳይሆን የጾም የጸሎት ጉዳይ ብቻ ሳይሆን በልማትም ጉዳይ ከፍተኛ አገልግሎት ለህዝቡ መስራትን የሥራን ጥበብን ሥራ ከእግዚአብሔር የተሰጠ ጸጋ መሆኑን ያስተምሩ አባት ናቸው እየጾሙ እየጸለዩ ወደ ገዳማቸው በሚሄድበት ጊዜ የሰሩትን ድልድይ የሰሩትን ዋሻ እንደገና ደግሞ በዚያ በረሃማ ውሃ በሌለበት ቦታ ውሃ እንዲወጣ በማድረግ ፈልፍለው ዋሻ ቆፍረው ከመሬት ቆፍረው በታቆረ ውሃ ሰዎች እንዴት ሊጠቀሙ እንደሚችሉ ራሳቸው በእጃቸው ቆፍረው ለህዝቡ የውሃ ልማት የድልድይ ልማት ለሰው አንዱ ካንዱ ጋር የሚቀራረበበትን እንዲህ ያለውን ከፍተኛ አገልግሎት የሰጡ አባት ስለሆኑ ከኢትዮጵያውያን ቅዱሳን ጻድቃን ሁሉ የሚለያቸው ምንድነው ከጾምና ከጸሎት በላይ መንፈሳዊ ስጋዊ ዶክተር መንፈሳዊ ስጋዊ ሐኪም መንፈሳዊ ስጋዊ የሥራ ሰው መንፈሳዊ ስጋዊ ሥራን የእግዚአብሔር ስጦታ መሆኑን በተግባር ያረጋግጡ ፍጹም ደራሲ ለሃይማኖታቸው በሃይማኖት ላይ ለሚነሱ ሰዎች ሁሉ መልስ የሰጡ ናቸው የማዕረግ ማተሚያ ቤት የታላቁን ጻድቅ የአባ ጊዮርጊስ ዘጋስጫ በብራና በግዕዝ የተጻፉትን በርካታ መጻሕፍትን ወደ አማርኛ እየተረጎሙ ሲሆን በተጨማሪም ለዚህ ዘጋቢ ፊልም ማጀቢያ መዝሙር ታላቅ አስተዋጽኦ አበርክተዋል ጥንታውያን ነገሥታት በተለያየ ጊዜ ልዩ የሆኑ ገጸ በረከቶችን ለገዳሙ አበርክተዋል ንግሥተ ነገሥታት ዘውዲቱና እትጌ መነን ያበረከቱት የመዳብ ጎላ ነው እነዚህ ሁለቱ ማለት ነው
ይሄ ደግሞ አሁን እጅ ላይ የሚያለው ጎራዴ ደግሞ አጼ ምኒልክ አሁንም ለዚህ ቦታ ላይ መጠበቂያ ለቅርሱ መጠበቂያ ይሆን ዘንድ አሁንም ያበረከቱት እንግዲህ በዛን ሰዓት የነበሩ ነገስታት ሁሉ ቅርስ ታሪክ እንዲጠበቅ ብዙ አስተዋጽኦ ያደርጉ የነበሩ ነገስታት ናቸው። ይሄም እንደዚሁ የነገስተ ነገስታት አሁንም ዘውድቱ የነበረ የብር ጎራዴ ነው። ይሄም ሁለቱ ይሄ ደግሞ ያጼ ምኒልክ ነው። ስሙ ሁሉ እዚህ ላይ ተጽፎበታል አጼ ምኒልክም ነው። ይሄው ራሱ እዚህ ላይ ሀረጉ ራሱ የእሳቸው የዘውዱ አርማዎች ሁሉ እዚህ ላይ እንደምታዩ የተሰራ ነው። ስለዚህ እነዚህ እንግዲህ በነገስታቱ ጊዜ ለዚህ ገዳም መጠበቂያ የተበረከቱ በረከቶች ናቸው ማለት ነው። ዕቃ ቤቱ ነው የአባ ጊዮርጊስ ድርሰቶች የሚገኙበት ቅርሱ ያለበት ቦታ ነው። ያሁን ያለንበት ቦታ ላይ እንግዲህ እዚህ ቦታ ላይ ስናየው እንግዲህ ብዙ የአባ ጊዮርጊስ ድርሰቶች ያሉበት ለህዝብም እይታ በጣም ምቹ ያልሆነ በዚህ ዘመን ላይ አባ ጊዮርጊስ የቤተ ክርስቲያን ብርሃን የቤተ ክርስቲያን ባለውለታ የቤተ ክርስቲያን ባለውለታ ብቻ ሳይሆኑ የሀገር ባለውለታ ስለሆኑ ቅዱስ ያሬድ በዜማው አባ ጊዮርጊስ ደግሞ በድርሰታቸው ኢትዮጵያን ኢትዮጵያ ያሰኙ ታላላቅ አባቶች ናቸው። እንግዲህ አባ ጊዮርጊስ በድርሰታቸው ኢትዮጵያዊ ቄርሎስ ኢትዮጵያ ዮሐንስ አፈወርቅ እስከመባል ድረስ በውጭ ዓለም ስያሜ ሲያገኙ ታላላቅ የሆኑ መጽሐፍቶችን ስለደረሱ ነው። ለዓለምም ለቤተ ክርስቲያንም ብዙ አስተዋጽኦን ያበረከቱ አባት ናቸው። እነኚህ እንግዲህ አባት በዚህ ቦታ ላይ ይህንን ገዳም ታሪኩን ቅርሱን እየጠበቁ እንግዲህ ይሄ ቦታ ገደሉ ራሱ ታሪክ ነው፣ ቅርስ ነው። ከዚህ ከገደሉ ደግሞ ስናየው ከመውጫው ከመሰላሉ ጀምሮ ያለው ይሄ የማይንቀሳቀስ ቅርስ ነው። እዚህ ያሉት መናንያን እንግዲህ ይህንን የማይንቀሳቀሰውንም ቅርስ የሚንቀሳቀሰውንም ቅርስ ምን ያሉ ናቸው? የጠበቁ ናቸው ማለት ነው። እየጠበቁ ያሉ ናቸው፣ የሚንቀሳቀሰውንም የማይንቀሳቀሰውንም። ይህንን እንግዲህ ከሚዘህ ካሉት ቅርሶች ደግሞ ይሄ የአባ ጊዮርጊስ ድርሰቶቻቸው እዚህ ቦታ ላይ ከ50 የሚበልጡ የብራና መጽሐፍት ያሉበት ዕቃ ቤት ነው። ይህ ዕቃ ቤት እንደምናየው ለብዙ ለአደጋ የተጋለጠ ነው ዕቃ ቤቱ። ይህ ስንል ምንድን ነው? የብራና መጽሐፍቶቹ ለእይታ ለህዝብም እይታ ምቹ ባልሆነ ሁኔታ የተቀመጡበት በአንድ ቁም ሳጥን ውስጥ ታሽገው ያሉበት ነው። እንግዲህ በዚህ ገዳም ላይ ያሉ መናንያንም አባ ጊዮርጊስን ወደው አባ ጊዮርጊስን አባት አድርገው ሲኖሩ አባ ጊዮርጊስንና ስራዎቻቸውን ሁሉ እየጠበቁ ያሉ ናቸው። እነዚህ የአባ ጊዮርጊስ ስራዎች ደግሞ በእንደዚህ አይነት ሁኔታ ሲቀመጡ ያው በተቻላቸው መናንያኑ አሁንም እዚህ ያሉት ያሉትን ቅርሶች መጽሐፍቱ ተሻሽገው ብል እንዳይበብል እንዳይበሉ በምስጥ እንዳይበሉ እንደዚሁም ደግሞ ለሌላም ነገር ለአደጋ እንዳይጋለጡ ሌት ከቀን ተግተው የሚጠብቁት እነዚህ የአባ ጊዮርጊስን ስራዎች ለትውልድ ለማስተላለፍ ለሀገራችን መኩሪያ ናቸው። በድርሰታቸው በጽሕፈታቸው ብዙ ስራ ታምራት ሰርተዋል። አሁንም ወደፊት ይሰራሉ። ታምራታቸው አይቋረጥም። እኔም የምመኝላቸው አሁን የምመኘው ከሁሉም የበለጠ መንገድ ነው። መንገዱ በደንብ እንዲሰለጥን እመኛለሁ። እዚያ ደግሞ መውጫው ደግሞ በእንጨት የተረበረበ ስለሆነ ያረጃል፣ ይበሰብሳል። በግንብ በደንብ ሆኖ በግንብ ሆኖ በደረጃ እየሆነ ግራና ቀኝ በግራን መውጫና መውረጃ ተለይቶለት በደንብ እንዲሰራ እመኛለሁ። የውሃ ችግርም ስላለ ታውቂ ያለው በደንብ የክረምቱ ዝናብ የሚጠራቀምበትንና በደንብ ልሾ ሆኖ በአርማታ ሆኖ ሳይፈስ በደንብ ተጠብቆ ያን እየተመጉ እንዲኖሩ አሁንም እንደነ ቅዱስ ላሊበላ እንደነ ግሸን ደብረ ከርቤ የኢትዮጵያ ሕዝብ እየመጣ እሳቸው እንዲያከብር ቅስቀሰ ለማድረግ እየተመኘሁ ነው ያለሁት። እዚህ ቃል ገብቻለሁ። አሁንም መጽሐፍቶቹ እንኳን ታታተሙ እንጂ ግሸን ደብረ ከርቤ ላይ ለመላ ኢትዮጵያ እያወጅን መጽሐፍ እንዲሰጥ እናደርጋለን። በቦታው ላይ ደግሞ
ገዳሞቹ ጥሪ ሲያደርጉ ደግሞ እኔ ብቻ ማይደለሁ ሌሎቹ ያዘን ይሄድን ሁሉ እዚያ ላይ ብዙ ፍራ እንዲሰሩ እናደርጋለን። አጸደ ቤተ ክርስቲያን እንግዲህ ግርማ መንገሱ ግርማ ቤተ ክርስቲያን አጸር ነው። ያ ቦታ ወይራዎች በደም አሉ ቁልቋል ነው የሚበዛው ቅንጭብ ነው። የወይራ ዛፍ የዝግባ ዛፍ ያበሻጥር ዛፍ እነዚህን በጣም ወደፊት ለተደማርያም ብዙ እየተመኘው ነው ያለሁት። እዚያ ችግኙን ጨነህን ያን ሁሉ ለማልማት እንደልባቸው መናኞቹ ገዳሞቹ በየዛፉ ሰጁ ሆኑ ይጸልያሉ። ስግዱ ለዚህ ጸሎት ነው ያለው መጽሐፉም በፀሐይ ጊዜ ጥላ የሚጠለልበት አዎ ልጆችም ለማስተማር እንደልባቸው ጥሩ አየር የሚያገኝበት ዛፍ ነውና ዛፉ ደግሞ የቤተክርስቲያናችን አጸድ በጣም የተቀደሱ የተባረኩ ቅዱሳን የማይለዩበት ቦታ ነው። ዛፉ አጸዱ ተሰው ተለይተው እዚያ ተጠግተው የሚጸሉ ቅዱሳን አሉ። ቅዱሳኖችም ብዙ ናቸው እዚህ ያሉት የተሰወሩት እና አሁንም እናንተ ጥሩ ይህን በማድረጋችሁ አመሰግናችኋለሁ። እኛ እርሱ በትክክል ቦታ ላይ እየተቀመጠ ነው። እንደው ከብዙዎቹ ችግሮች ትንሹ ማለት ነው እና እንደው እኔ ለምእመኑ የማስተላልፈው መልዕክት ቢኖር ትልቅ ቦታ ነው፣ ታሪካዊ ቦታ ነው። ሌሎች ገዳማት፣ ሌሎች ቤተክርስቲያኖች፣ አድባራቶች የሚገለገሉት ቅዱስ አባታችን አባ ጊዮርጊስ በደረሳቸው ድርሰቶች ነው። ከዛ አንጻር አባታችን አባ ጊዮርጊስ እንደው ለቤተክርስቲያን ብቻ ሳይሆን በዓለማዊ በኩል ትልቅ አስተዋጽኦ ያላቸው አባት ስለሆኑ ምእመኑ ይህን ተገንዝቦ ቢጎበኘው የበኩሉን አስተዋጽኦ ሊያደርግ ገዳሙ ህልውናው ተጠብቆ የሚቆይበት ነገር ቢፈጠር ጥሩ ነው ላለ። ምክንያቱም አሁን ያለበት ሁኔታም አሁን በአካባቢው ብዙ ክርስቲያን አይደለም ያለው፣ በአሕዛብ የተከበበ ነው። በአካባቢ ያሉ የሙስሊም አማኞች ናቸው ያሉት እና ክርስቲያኖች የሉም እና ቅርሱ እንኳን በጥሩ ሁኔታ ተጠብቆ እንድኖር ቢያንስ የሙዚየም ግንባታ የሚካሄድለት ቤተክርስቲያኑ እንዲሁ ጥገና ካልተደረገለት ብዙ ዘመን ከ650 ዓመት በላይ የሆነው ስለሆነ ቤተክርስቲያኑ እንደዚሁ ጥገና ካልተደረገለት ህልውና ጉዳይ በጣም ያስፈራኛል። ያለው ነገር ታይቶ በቤተ መንግስትም ሆነ በቤተ ክህነት ነገር ታይቶ ጥገና ካልተደረገለት ብዙ ከዚህ በኋላ ያለው ሁኔታ አደጋ ላይ ነው እና ምእመኑ አማኙ እንደገና በቤተ ክህነት የሚመለከታቸው አካላት ብዙ ድጋፍ ያደርጉለት እና የተለያዩ ችግሮቹ ቢፈቱ ገዳሙ ህልውና ተጠብቆ የሚኖርበት የሚቆይበት አጋጣሚ ቢፈጠር ነው የምለው እና አሁን ያለበት ደረጃ በጣም ከባድ ነው። በዚሁ የሚቀጥል ከሆነ ትንሽ አስቸጋሪ ሁኔታ ላይ ነው የሚሆነው። ህልውና አጠራጣሪ ሁኔታ ላይ ነው የሚገባው እና በዚሁ መቀጠል የለበትም ብዬ ነው። ችግሮቹ ምንድነው? የማቴሪያል ችግር አለ። አሁን ቅርሳ ቅርስ የአባ ጊዮርጊስ ከህይወት ሲኖሩ ሁሉ ያደረጓቸው የብራና መጻሕፍቶችና ሌሎች ነገስታት መኳንንት ያቀረቧቸው ልዩ ልዩ ቅርሶች የሚቀመጡበት የዕቃ ቤት በሌሎች ችግር እየገጠማቸው ቅርሶቹ እየተጎዱ ይገኛሉ። ነገር ግን እነዛን ቤት ለመቀየር እዚህ ቦታ እንደምታዩት ድንጋይም የለም። ነገር ግን ተታችም ደግሞ ለማውጣት አሸዋም ሆነ ድንጋ የምታዩት መንገዱ አመች ስላልሆነ ለነሱ ማውጫ መሳሪያም ስለሌለ አንዱ ችግር ይሄ ነው። ሁለተኛው ደግሞ ቤተ ክርስቲያኑ ዋሻ በመሆኑ ምእመናን እየሰፉ ሲሄዱ ስጋ ወደሙ ለመቀበል ቦታው የጠበበ በመሆኑ አባቶችም ሆኑ እናቶች ተስፋ እየቆረጡ ስጋ ወደሙን ላለመቀበል ይቀራሉ ማለት ነው። ይህም የተደረገው ቤተ ክርስቲያን ለመስራት ያው አመችነት ሲኖረው፣ ነገር ግን ያን ቤተ ክርስቲያንም ሆነ ሙዚየም ቤት ለመስራት አቅም በመኖሩ ባለመኖሩና ለቤተ ክርስቲያኑም ሆነ ለሙዚየሙ የሚያስፈልጉ ማቴሪያልን ለማቃናት ወደዚህ ቦታ የሰው ጉልበት ባለመኖሩ እነዚህ ነገሮች ካለመሰራት ወደ ኋላ ብለው ይገኛሉ ማለት ነው። ሉት አሁን በአካባቢው ሙስሊም ነው። ይሄ የምታዩት ክርስቲያን የሚባል ነገር ከግራኝ ወዲህ የለም።
በዛን ዘመን ይሄ እንዳለ ግዛት ሁሉ ያባ ጊዮርጊስ ነበር አባ ጊዮርጊስ 49 ጋሻ መሬት እንዳለ ይሄ የሚታየውም ከዚህም ባይናችን ምርቆ ያለ ሁሉ ያባ ጊዮርጊስ የዚህ ገዳም ይዞታ ነበር እንግዲህ ይሄንን ሁሉ ይዞታ ያጣው በደርግ ጊዜ መሬት ላራሹ ሲባል እንዳለ ያባ ጊዮርጊስ ይዞታቸው ሁሉ ተወርሶ ይሄ ገዳም እንግዲህ ከዛ በኋላ ነው በኑሮ ደረጃ በተለይ ለመነኮሳቱ ያለው የገቢ ምንጫቸው የቀነሰው መሬታቸውን ሁሉ ደርግ ስለወረሰው አሁን የምታዩት እንግዲህ እንደማንኛውም ገበሬ በመጫኛ በገመር ተለክታ ነው መሬት ያላቸው እንኳን ለመናኝ ለ50 ለ100 መናኝ ቀርቶ አይደለም አንድም ቤተሰብ የማታስተዳድር መሬት የላቸው ስለዚህ ይሄ ስለሆነ አሁን ዛሬ ይሄንን ትልቅ ቦታ ይሄንን ታሪካዊ ቦታ ይሄንን የቅርስ ቦታ ይሄንን የቅድስና ቦታ ለመጠበቅ አሁንም ደግሞ በዚህ በአንደኛው ክፍለ ዘመን በየዚህ የምነቱ ተከታዮች ይሄን ገዳም ሊያውትና ሊረዱትም ያስፈልጋል ማለት ነው እንግዲህ ያባ ጊዮርጊስ ዙሪያውን ይሄን ይመስላል በዚህ ቦታ ላይ ያሉ 10 የማይሞሉ ክርስቲያኖች እዚህ ገዳሙ ስራ አለ ሌላው ግን የምታውት ግን ሙሉ ሙስሊም ነው ሰማው ሎማን ፈጽዱስ አዱ አምላክ አሜን ቸሮ አምላካችሁ በሸርነት ተጠብቆ ከዚህ ስራ ድረስከን እያመሰገነ አሁንም ስራ አባ ጊዮርጊስ ዘጋስጫ ገዳም በጠቅላላ ቅርስና ሰላም ብሔራዊ ሀብትን ለመሆኑ መጠን ስራ አባ ጊዮርጊስ ገዳም ቦታው ራሱ የቅርስ ማህደር ስለሆነ መነኮሳቱ በውስጥ ያሉት መነኮሳቱ የቅርብ ተጠሪ ቢሆኑም በጠቅላላ ሀብትነቱ ንብረትነቱ የህዝቡ ስለሆነ ህዝቡ ብሔራዊ ሀብቱ እንዲጠብቅ አደራላለሁ። ለዚህ ብዝሄር ናቸው። የተወደዳችሁ የልዑል እግዚአብሔር ልጆች የታላቁ ጻድቅ አባ ጊዮርጊስ ዘጋስጫና የጻድቁ አቡነ በጸሎተ ሚካኤል ወዳጆች ሆይ በገዳም ውስጥ ያለውን ችግር ለመቅረፍና የቅዱሳኑን በረከት ለማግኘት በልዑል እግዚአብሔር ስምና በጻድቁ አባት በአባ ጊዮርጊስ ዘጋስጫ ስም የበኩሎን አስተዋጽኦ እንዲያበረክቱ ስንል መንፈሳዊ ጥሪያችንን እናስተላልፋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። የዘጋው ማይበር የፈሰሰበት አባ ጊዮርጊስን ዚራ ስብሐት ሰግላት መስክር ድንቅ ታሪኩን የአባ ጊዮርጊስ ፈዋሽ በሩ የዘጋው ማይበር የፈሰሰበት አባ ጊዮርጊስን ዚራ ስብሐት ሰግላት መስክር ድንቅ ታሪኩን የአባ ጊዮርጊስ ፈዋሽ በሩ የአዲስን ሸማ ኦሪት ፈተለችው ምኩራብን ብትሰራ ከኒሳ አጨደችው ብሎ አስተማረን አባ ጊዮርጊስ ሊቁ ሲያንጸባርቅ ታየ ከፍ ብሎ ጽድቁ የዘጋው ማይበር የፈሰሰበት አባ ጊዮርጊስን ዚራ ስብሐት ሰግላት መስክር ድንቅ ታሪኩን የአባ ጊዮርጊስ ፈዋሽ በሩ